ተላልፎ ይሰጣል። አገልጋይ ይሆናል። የእግዚአብሔር ሕዝብ ይከብራል። ኢትዮጵያን የተናቁ ሕዝቦች፣ የተጠሉ ሕዝቦች ዛሬ ዓለም ሁሉ ተባብሮ ሊያፈርሳቸው የሚታገል ሕዝቦች፣ ሁሉም ተሰብስቦ በጠላትነት የፈረጃቸው ሕዝቦች እኛ ኢትዮጵያውያን እምነታችን ተዋህዶ ኦርቶዶክስ ሊያፈርሱ አጧት መዳም የሚለፉባት ይህንን እምነት የጨበጡትን ሁሉ አጥፍተን እኛ እንኖራለን ብለው የሚደክሙባት ከንቶች፣ ምናምንቴዎች፣ አህዛቦች ለዚህ ሁሉ ለእግዚአብሔር ሕዝቦች ተላልፈው ይሰጣሉ። የሚጠፉት ይጠፋሉ፣ የሚተርፉትም ተላልፈው ነው የሚሰጡት። ወገኖቼ በእግዚአብሔር እውነትና በእግዚአብሔር ሕዝብ ላይ አላግጦናት ይዞ ዘመንን መሻገር የለም፣ መኖርም የለም። ዲያብሎስ የሚሰጠው ተስፋ ሁሉ ጊዜያዊ እንጂ የትም አያሻግርም፣ ወንዝ አያሻግርም፣ አያራምድም። በጨለማ ውስጥ ነበሩ። በጨለማ ውስጥ ሆነው የጨለማው ገዢ መርቷቸው ነበር። አሁን ይፈተኑ ዘንድ በእግዚአብሔር መታመናቸው ይረጋገጥ ዘንድ ዋጋም ይከፍሉ ዘንድ እግዚአብሔር ሕዝቦቹን በእነዚህ ሁሉ ኃይላት ፊት ብዙ መከራ እንዲያዩ ፈቅዶ ይህ ሁሉ ሆኗል። ሲከናወን ኖሯል፣ ሲፈጸም ኖሯል። ብዙዎች ወገኖቻችን በታላቅ ሰቆቃ አልፈዋል፣ ዋጋ ከፍለዋል፣ በሰማዕትነት አልፈዋል። ተፈጭተዋል፣ ተቆልተዋል፣ ታርደዋል፣ ተሰንጥቀዋል። ዛሬ ይህ ተረት ነው ወገኖች? አይናችሁ ያዩ የለም? ትሰሙት የለም? ትመለከቱት የለም? ይህ ሁሉ ሲሆን የትኛው የሰለጠነ ዓለም ስለዚህ ድርጊት ሲያወግዝ ሰማችሁ? ሁሉም ሐሳባቸው እኮ አንድ ሐሳብ ናቸው። አሜሪካ አወገዘ፣ እንግሊዝ አወገዘ፣ ጀርመን አወገዘ፣ ፈረንሳይ፣ ራሽያ፣ ቻይና፣ የትኛውም ነው አወገዘው። አሁንም ገንዘብ ይሰጡታል ለዚህ ለአጥፊ መንግስት፣ አሁንም ሀብት ይሰፍሩለታል። በርታ ይዞ ይላሉ። እሱም ከእነሱ የተማረውን የማላገጥ ሥራ፣ የጭካኔ ሥራ፣ የክፋት ሥራ ይፈጽማል። እነሱም አይዞህ በርታ፣ ከጎንህ ነን ይላሉ። ስለምን የሁሉም የዓለም ሕዝብ በሙሉ ይቺን ኢትዮጵያንና እምነቷን ተዋህዶ ኦርቶዶክስ እምነቷን ማጥፋት ዓላማቸውና እቅዳቸው እንደሆነ የኢትዮጵያ ሕዝብ ያልተረዳ ተረዳ፣ ያላወቅ እወቅ፣ ያልሰማ ስማ፣ ያልገባህም ይግባህ። ዝም ብለህ ውሃ ላይ እንደሚዞር ኩበት ሐሳብ እንደሌለው አይምሮ እንደሌለው እንደ ከንቱ እንስሳ አትመላለስ። እግዚአብሔር አይምሮ ሰጥቷል። በፊትህ ይህ ሁሉ እየተከናወነ ነው። እያየኸው ነው፣ እየሰማኸው ነው። አስተውል፣ ስማ። እኛም የምንጮኸው እኛም የምንናገረው እውነቱን ለሁሉም ለመግለጽ ስንል ነው። ለሚሰሙን፣ ለሚያደምጡን፣ እግዚአብሔርን ለሚወዱ እውነቱ ይህ ነው። ለሚንቁ፣ ለማይሰሙ ደግሞ አሁንም እውነቱ ይኸው ነው። ቢሰሙም ባይሰሙም ነገ ዋጋቸውን ያገኛሉ። እስቲ ወደ አብርሃም ሕይወት አሁን መለስ እንበል። የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበርና ስሟ አጋር የተባለ ግብጻዊት ባሪያም ነበረቻት። ሶራም አብርሃምን እንሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ ይታነጽ እንደሆነ ወደ እርሷ ግባ አለችው። አብርሃምም የሶራን ቃል ሰማ። አብርሃምም በከናን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብጻዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው። እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘችም ባየች ጊዜ እመቤቷን ባይኗ አቃለለች። ሶራም አብርሃምን
መገፋቴ ባንተ ላይ ይሁን እኔ ባሬን በብብት ሰጠው እንዳረገዘችም ባየች ጊዜ እኔን ባይኗ አቃለለችኝ እግዚአብሔር በእኔና ባንተ መካከል ይፍረድ አለችው አብርሃምም ሶራን እኖ ባሪያሽ በጅሽ ናት እንደወደድሽ አድርጊባት አላት ሶራን ባሰቃየቻት ጊዜ አጋር ከፊቷ ኮበለለች ይላል ይቃል አንዳንድ ጊዜ እግዚአብሔር ቤተሰቦች በተለይ በኑሮ የሚገጥመን ፈተና ብዙ ነው። በትዳር ህይወት ውስጥ ብዙ ፈተና አለ። አብርሃም በብዙ መልኩ እኮ ተፈትኗል። አብርሃም ልጅ ባለማግኘቱም ተፈትኗል። በበረሃም ተንቀሳቅሶ ሚስቱን በመነጠቅ ተፈትኗል። በጦርነት ተፈትኗል። የእግዚአብሔር ሕዝብ ያለ ፈተና ይንቀሳቀስ እምነቱንም ለማጠንከር ፈተና አንዱ መማሪያው ነው። ይፈተናል። በዚሁ ፈተና ውስጥ ደግሞ የአብርሃም ሚስት ተፈትናለች ሶራ። ነገር ግን እንደ አብርሃም ጨክና አሁንም እግዚአብሔርን ለመጠበቅ ትግስቱ አልነበራትምና ባሪያዋን ወስዳ ለአብርሃም ሰጥታ ልጅ ለማግኘት ጓጓች። ያም ሆነ ከሆነ በኋላ ደግሞ ያችም የወለደች አጋር እመቤትነቷ ከፍ ብሎ ስለታያት ሶራ እናጠች። በሶራ ስር አገልጋይ መሆኗን ረሳች። ሶራ እንደገና ደግሞ በህመም በመጥፎ መጎዳት ተሰቃየች። አብርሃምንም ወቀሰች። አብርሃም ግን ስተት አልሰራም። ሂድና ከሷተኛ አለችው ሚስቱ አዘዘችው ደስ ይበላት አላደረገ። እንደገና አሁን ደግሞ ከተወለደ በኋላ ልጅ አሁንም ያቺ ስትንቃት አብርሃም መልስ አወቀሰችው እኔ ምን ላድርግ ይኸው ልጅሽ ማነው ሰራተኛሽ ባሪያሽ በእጅሽ እኮ ናት እንዳሻሽ አድርጊ እኔ አይመለከተኝም አለና ራሱን አገለለ። ብዙ ጊዜ ወገኖቼ ሴቶችን በጥበብ በማስተዋል እንድትመሩ ወንዶችን እመክራለሁ። አዳም በማስተዋል ቢጓዝ በሚስቱ ምክር ባይወድቅ ኖሮ ለሁሉ ጥፋት በእኛም ላይ ባልመጣ ነበር። አብርሃምም እንደ ቀላል ነገር ቆጥሮ በዚህ ስህተት ባይወድቅ መልሶ ከሚስቱ ጋር ወደ ጭቅጭቅና ወደ ሰጣ ገባ ባልገባ ነበር። ብዙ ጊዜ ማስተዋልን መወሰንን እግዚአብሔር ለወንዶች ሰጥቷል። የሴት ራስ ወንድ ነው። ወንዱ ደግሞ ይህንን ማስተዋል አለበት። ቢሳሳቱ እንኳ በትዕግስት ነገሮችን አርሞና አስተካክሎ መምራት ይገባዋል። እንደነገርኳችሁ በእግዚአብሔር ቤት ውስጥ ስንኖር ስንማር በአባቶቻችን ሕይወት ብዙ ነገር ነውና የምንማረው ይህም ለእኛ ትምህርት ነው። የእግዚአብሔር መልአክም በውሃ ምንጭ አጠገብ በበረሃ አገኛት። ማንን? አጋርን። ምንጩም ወደ ሱር በምትወስደው መንገድ አጠገብ ነው። እሱም የሶራ ባሪያ አጋር ሆይ አያችሁ ሲጠራት የሶራ ባሪያ አጋር ሆይ ከወዴት መጣሽ? ወዴት ስትሄጃለሽ? አላት። እርሷም እኔ ከመቤቴ ከሶራ የኮበለልሁ ነኝ አለች። እግዚአብሔር መልአክም ወደ መቤትሽ ተመለሽ፣ ከእጇም በታች ሆነሽ ተገዢ አላት። አያችሁ፣ ከእጇም በታች ሆነሽ ተገዢ። አዎ፣ እግዚአብሔር የሚያስበን፣ እግዚአብሔር የሚወደን ስንታዘዝ ነው። አንዳንዴ ላያመቸን ላይስማማን ይችላል። ብዙ ጉዳትም ሊያገኘን ይችላል። ብዙ ጥፋትም ሊገጥመን ይችላል። የሆነ ሆኖ ግን መታዘዝን፣ በትዕግስት ማለፍን መልመድና መኖር ይገባናል። እግዚአብሔር አንድ ቀን ያስባል፣ መልካምም ያደርጋል። አጋርም ከመቤቷ በመሸሿ ትጎዳለች እንጂ የምታተርፈው ነገር ስለሌለ ከአብርሃም በረከት
ትርፍ ማግኘት የሚቻለው እግዚአብሔር ከወደደው ከአብርሃም ቤት ሸሽታ ወደ ጠላት ከመኮብለል ይልቅ በዛ ሆና የሚገጥማትን መልካም ነገር ብትጠብቅ የተሻለ መሆኑን በማሰብ መልአኩም እዛው ተመለሺ ነው ያላት። ምን አለ ዝም ብሎ ሂጂ ተመለሺ ብቻ አላላትም እኮ እግዚአብሔር ባሪያ። የእግዚአብሔር አገልጋይ ቅዱስ መልአክ የእግዚአብሔር መልአክም አላት ዘርሽን እጅግ አበዛለሁ ከብዛቱም የተነሳ አይቆጠርም አላት። አያችሁ የአብርሃም ቃል ኪዳን ለዚች እንኳን ለሰራተኛ ለዚች ለአገልጋይ ባሪያ እንኳን ደረሳት። የእግዚአብሔር መልአክም አላት እነሆ አንቺ ጸንሰሻል ወንድ ልጅንም ትወልጃለሽ ስሙንም እስማኤል ብለሽ ትጠሪዋለሽ። እግዚአብሔር መቸገርሽን ሰምቷልና እርሱም የበረሃን አህያ የሚመስል ሰው ይሆናል፣ እጁ በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል። እርሱም በወንድሞች ሁሉ ፊት ይኖራል። እርሷም ይናገራት የነበረውን የእግዚአብሔር ስም ኤልሮኢ ብላ ጠራች። የሚያየኝን በውኑ እዚህ ደግሞ አየሁት አለች። አያችሁ እግዚአብሔር ዝም ብሎ ተዋት አይደለም። የተሸከመችው የአብርሃም ዘር ስለሆነ አከበረ እግዚአብሔር። ዘሯን እንደሚያበዛን እንደሚባርከው በሀብት በንብረት እንደሚያበለጽገው ሁሉ ነገራት። እሷም እግዚአብሔር ሰው ይንቃል ሰራተኛ ናት ብሎ ናቀ አይንቅ። ለአብርሃም እንደተናገረው እግዚአብሔር ለዚችም ባሪያ ለአጋር መልአኩን ልኮ ነገራት። አይዞሽ አለ አበረታት። አገልግላለች በእግዚአብሔር ቤት የምታገለግሉ ሁሉ በእግዚአብሔር ቤት በፍቅር የምትመላለሱ ሁሉ እግዚአብሔርን የምትወድ ሁሉ ማነሳችሁን አይደለም ማየት እግዚአብሔር ይወዳችኋል፣ ይባርካችኋል፣ ዘራችሁንም ያበዛል። በታላቂቱ ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታገለግሉ ሁሉ በታላላቅ አባቶች በገዳማት እግዚአብሔር በባረካቸው ባከበራቸው ታላላቅ ሰዎች ዙሪያ የምታገለግሉ ሁሉ ትባረካላችሁ። እግዚአብሔር አይንቅ። በመልካም ስራ የተሰማሩትን ሁሉ አይንቅ። ይወዳል፣ ቅኖችን ይወዳል፣ ታማኞችን ይወዳል። አጋርም ይህን እናያለች። በሁሉ ይሄ ገጥመኛል ብላለች አላለች። ዘሮቿ ግብፃውያን ይህንን አይተዋል አላዩም? በግልጽ የእግዚአብሔር መልአክ ነው እኮ ያየች። እሷም በመደነቋ ብዛት የሚያየኝን አያችሁ፣ የሚያየኝን በውኑ እዚህ ደግሞ አየሁትን ነው ያለችው። የሚያየኝን ማን ነው የሚያያት? እግዚአብሔር መልአኩን ልኮ በፊት ለፊት ሲያናግራት ደግሞ አየችው። አስደነቃት፣ አስደመማት። አያችሁ እግዚአብሔር ታናሽ ነው ብሎ አይንቅም። እዛ ያ ምንጭ ውሃ ምን አለችው? ስለዚህም የዚያን የጉድጓድ ስም ብኤር ለሃሮኢኔኢ ብሎ ተብሎ ተጠራ ይላል። እርሱም በቃዴስና በባሬድ መካከል ነው። አጋርም ለአብርሃም ወንድ ልጅን ወለደችለት። አብርሃምም አጋር የወለደችለትን የልጁን ስም እስማኤል ብሎ ጠራው። አጋር እስማኤልን ለአብርሃም በወለደችለት ጊዜ አብርሃም የ86 ዓመት ሰው ነበረ። አያችሁ እንግዲህ ይህ ሁሉ እንግዲህ ሆነ። አብርሃምም ምዕራፍ 17 አብርሃም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብ አባት ትሆናለህ። ከዛሬም ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁና፣ እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገሥታትም ከአንተ ይወጣሉ። ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ።
ለአንተና ካንተ በኋላ ለዘርህ አምላክ እሆን ዘንድ እያችሁ ለአንተና ካንተ በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርባት ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተና ካንተ በኋላ ለዘርህ እሰጣለሁ አምላክም እሆናቸዋለሁ አለ። ለእንዲህ ወገኖቼ ያኔው ሕዝብ ያኔው ከአብርሃም ጋር የነበረው ሁሉ ቃል ኪዳን ተቀባይ ነው። ይህን ተስፋ አድርጎ የኖረ ሕዝብ ነው። ግን ይህ ሁሉ ከተከናወነ በኋላ ደግሞ እኛ ዛሬ እዚህ የቆምነው ሰዎች፣ ወደኋላ ሄደን ይህንን የምናዳምጥ ሰዎች እግዚአብሔር ይናገር የነበረውን መልሶ ሲፈጽመው መልሶም ሲያደርገው እነሱም ካለፉ በኋላ በቃሉ እየታመነ ይህንን አላደረገም እግዚአብሔር? አድርጓል፣ ፈጽሟል፣ ቃሉን ሁሉ ጠብቋል። ዛሬ የምታዩት እስራኤል እኮ የዛ ቅሬቷ ናት እኮ። እስራኤል ትንሽ ህዝብ፣ በዙሪያ ያለውን ህዝብ አስጨንቃ የተቀመጠች ህዝብ፣ በክፉም በበጎም በቀናውም በመጥፎም አቅጣጫ ይሁን ግን አምላካችን ብሎ እኮ እየጠሩት ነው እግዚአብሔርን። ግን ዘራቸው አሁንም አለ። ዙሪያውን ከእስራኤል ህዝብ ጋር የሚጣላው ህዝብስ ማን ነው ብላችሁ ታስባላችሁ? ያው የአብርሃም ዘሮች እኮ ናቸው፣ የእስማኤል ዘሮች እኮ ናቸው። ለዚህ ሁሉ ዙሪያውን ፈሰው አረብ፣ ፔርሻ፣ ኤሽያ ምናምን ዙሪያውን በሱ ዙሪያ ያሉ መካከለኛ ምስራቅ የፈሰሰው ሁሉ ከእስራኤል ጋር ፍጭትና ግጭት ውስጥ የገቡት ሁሉ ከዛው ከአብርሃም የወጡ እኮ ናቸው። እነሱም እግዚአብሔር ይበዙ ዘንድ ባርኳቸዋል። እያችሁ ወደ ኋላ ሄደት ትበሉና እስቲ እስማኤል ምን እንዳለው ለአጋር ምን እንዳለ እንስማው። አያችሁ እርሱም በወንድሞች ሁሉ ፊት ይኖራል፣ እርሱም በወንድሞች ሁሉ ፊት ይኖራል እና ማን ነው በወንድሞች ሁሉ ፊት የሚኖረው? ከእስማኤል የሚወጣው ዘር በሙሉ በዛ ምድር ይኖራል፣ ይበዛል እና በምድሪቱ ሁሉ ይበተናሉ፣ ይበዛሉ። ሆነ እኮ ወገኖች፣ ከዚሁ ከእስማኤል ዘር ብዙ ወጣ እኮ። ወደ ኋላ ላይ በያዕቆብ ሕይወት ውስጥ እናየዋለን። ከወንድሙ አብራክም እንዲሁ ዘሮች ወጥተው እንዲሁ በዛው አካባቢ በዝተው ዛሬ የምናያቸውን የተለያየ ስያሜ ይዘው በአረቡ ዓለም የሰፈሩትን ወክለው ይገኛሉ። የእስማኤል ዘሮች ናቸው፣ የአብርሃም ዘሮች ናቸው። እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ፣ አንተ ካንተም በኋላ ዘር በትውልዳቸው በእኔና በአንተ መካከል ካንተም በኋላ በዘር መካከል የምትጠብቋት ቃል ኪዳኔ ይህ ነው፣ ከእናንተ ወንድ ሁሉ ይገረዝህ ነው ያለው እግዚአብሔር። በእኔና በአንተ መካከል ላለውም ቃል ኪዳን ምልክት ይሆናል፣ የስምንት ቀን ልጅ ይገረዝ፣ በቤት የተወለደ ወይም ከዘራቸው አይደለ በብርም ከእንግዳ ሰው የተገዛ ወንድ ሁሉ በትውልዳቸው ይገረዝ፣ በቤት የተወለደ በብርም የተገዛ ፈጽሞ ይገረዝ፣ ቃል ኪዳንም በስጋችሁ የዘላለም ቃል ኪዳን ይሆናል። የቁልፈቱን ስጋ ያልተገረዘ ቆላፍ ሰው ሁሉ ያቺ ነፍስ ከወገኗ ተለይታ ጥጥፋ ቃል ኪዳኔን አፍርሳለች እና ይላል እግዚአብሔር። ያኔ ለአብርሃም የገባው ቃል ይሄ ነው፣ ምልክቱ ይሄ ነው። ቁልፈታቸውን የወንዶች ልጆች በሙሉ መገረዝ ይገባቸዋል ነው የሚለው። ወገኖቼ ይህ ተደርጓል። እኛም ዛሬ እኮ እናደርጋለን። ዛሬ ግን እኛ
የሥጋ ቁልፈታችንም ብቻ ሳይሆን እግዚአብሔር ጋር ቃል ኪዳናችን በእሱ ማመንና መታመንን ጌታችን መድኃኒታችን ኢየሱስ ክርስቶስ ዋጋ ከፍሎ ያጎናጸፈንን ጸጋና ክብር የልጅነት ክብር እናደርገው ዘንድ ያዘዘንን ሁሉ ስንፈጽም በእሱም ስንታመን እግዚአብሔር ባቆመልን በዚህ የምሕረት ዘመን በሰጠን የወንጌሉ ቃል ስንታመን ስንፈጽም ቃል ኪዳናችንን ጠበቅን ማለት ነው። ሌላው ከልባችን አውጥተን የምንጥለው የአሕዛብ ትምህርት የሆነው ከጨለማው ዓለም የሚለየን የእምነት ሰው የሚያደርገን ከዚህ ክፉ ዓለም ከክህደት ዓለም ከነፍሰ ገዳዮች ዓለም ከከንቶች ዓለም ከሚጠፋ ዓለም ተለይተን የልባችንን ቆላፍ የልባችንን ክፉ ነገር ሁሉ ጥለን ተገርዘን በአብ ወልድ በመንፈስ ቅዱስ ስም አምነን ተጠምቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተዋሕዶ እምነት ታምነን ጸንተን ቃል ኪዳኑን ጠብቀን ስንኖር እግዚአብሔር በእኛና በመሱ መካከልም ቃል ኪዳኑን ያጠብቃል። ልክ ለአብርሃም እንዳደረገው ምልክት ለእኛም ይሄንን አቁሟል። ስለዚህ ወገኖቼ የእግዚአብሔር ሕዝቦች ትላንት የሆነው ለእኛ ትምህርት ነው። ለአባቶቻችን የተደረገ ሁሉ ለእኛ ይደረጋል። በዚህ ዘመን ደግሞ እኛ እግዚአብሔር በሙላት ያፈሰሰልንን የምሕረት ዘመኑን መልካሙን ዘመንን ብንጠቀምበት ብንታመንበት ጸንተን ብንቆምበት እግዚአብሔር እግዚአብሔር ነው፣ ያው ነው፣ አይለወጥ። ቃሉን የሚጠብቅ አምላክ ነው። እግዚአብሔርም አብርሃምን አለው ይላል፣ የሚስትህን የሶራን ስም ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ። እባርካታለሁ፣ የአሕዛብ እናት ትሆናለች፣ የአሕዛብ ነገሥታት ከእርሷ ይወጣሉ። አብርሃምን በግንባር ወደቀ፣ ሳቅም በልቡም አለ፣ የመቶ ዓመት ሰው መሆኑ ልጅ ይወልዳልን? 90 ዓመት የሆናትም ሳራ ትወልዳለችን? አብርሃምም እግዚአብሔርን እስማኤል በፊትህ ቢኖር በወደዱ ነበር አለ። እግዚአብሔርም አለ በእውነት ሚስትህ ሳራ ወንድ ልጅን ትወልዳለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ። ስለ እስማኤልም ሰምቼሃለሁ። አያችሁ፣ ስለ እስማኤልም ሰምቼሃለሁ። እነሆ ባርኬዋለሁ፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ። 12 አለቆችንም ይወልዳል፣ ታላቅ ሕዝብም እንዲሆን አደርገዋለሁ። ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሶራ ከምትወልደው ከይስሐቅ ጋር አቆማለሁ። አያችሁ፣ ቃል ኪዳኔን ግን እኔው ከፈቀድኩት እኔው ከወደድኩት አንተም ጠብቀህ በትዕግስት ከምታገኘው ከይስሐቅ ጋር አቆማለሁ። ያም በስህተት ብትወልደው እስማኤልን ዘርህ ነውና ሰምቼሃለሁ፣ ባርኬዋለሁ፣ 12 አለቆች ይወልዳል፣ ታላቅ ሕዝብ ይሆናል። ቃል ኪዳን ግን የሚጸናው ከማን ነው? እግዚአብሔር ፈቅዶ አሳውቆ ቃል ገብቶ ከሰጠው ፍሬ ጋር ነው ቃል የሚቆም። ንግግሩንም ከእርሱ ጋር በፈጸመ ግን እግዚአብሔር ከአብርሃም ተለይቶ ወጣ ይላል። አብርሃምም ልጁን እስማኤልን በቤቱም የተወለዱት ሁሉ በብርም የገዛቸውን ሁሉ ቃል ኪዳኑን ለመፈጸም ገረዘ። ይህ ሁሉ ሆነ። ምዕራፍ 18 ደግሞ ይህ ሁሉ ከተከናወነ በኋላ በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ አብርሃም
እግዚአብሔር በመምሪያ አድባር ዛፍ ተገለጠለት ይላል። አያችሁ ቋሚ መኖሪያው በመምሪያ አድባር ዛፍ ነው። አልተነሳም፣ ወዲያ ላይ ወዲያ ላይ ደግሞ አርፏል። አሁን አንብቡት። አይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆሞ አየ። ባያቸው ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ። ሶስት ሰዎች እንዲህም አለ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ። ሶስት ሰዎች ተገለጡ፣ አብርሃም ግን የሚናገረው ከአንድ ሰው ጋር ይመስላል። አያችሁ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችኋል። መልሶ ደግሞ አብርሃም ሶስትነታቸውን አወቀና ጥቂት ውሃ ይምጣላችሁ፣ ከአንድ በላይ ናቸው። እግራችሁን ታጠቡ፣ ከዚችም ዛፍ በታች እረፉ። ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ አለ። ስለዚህ ወደ ባሪያችሁ መጥታችኋልና እነርሱም ሶስቱም ማለት ነው እንዳልህ አድርግ አሉት። አብርሃምም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባና ሶስት መስፈሪያ የተሰቀለ ዱቄት ፈጥነሽ አዘጋጂ፣ ለውሽውም እንጎቻም አድርጊ አላት። አብርሃም ወደ ላሞቹ ሮጠ፣ እጅግም የሰባም ታናሽ ጥጃ ያዘና ለብላቴናው ሰጥቶ ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀንም ጥጃ መጣ፣ በፊታቸውም አቀረበው። እርሱም ከዛች በታች በፊታቸው ቆሞ ነበር። እነርሱም በሉ። እነርሱም ሚስት ሳራ ወዴት ናት አሉት። እርሱም በድንኳን ውስጥ ናት አላቸው። እነርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ። አያችሁ፣ የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ። አንድ ሰው ሆነ ደግሞ እዚህ ጋር እመለሳለሁ፣ ሚስት ሳራም ልጅ ታገኛለች አለ። ሳራም በድንኳን ደጃፍ በስተኋላው ሳለች ይህንን ሰማች። አብርሃምና ሳራም በእድሜያቸው ሸምግለው ፈጽመው አርጅቶ ነበር። በሴቶች የሚሆነው ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀው በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል። አያችሁ፣ ሳራ ባሏን አብርሃምን ጌታዬ ብላ ነው የምጠራው፣ ጌታዬ አንቱ ብላ ነው የምጠራው። የዛሬ ሴቶች፣ በዚህ ዘመን ያለን ሴቶች ጌታዬ ትላላችሁ፣ አንቱ ትላላችሁ። ባሎቻችሁ ታከብራላችሁ። ወደፊት ስለ ትዳር በሰፊው ርዕስ ወስደን ስለምንማር እዛ ላይ እንነጋገራለን። ግን ይህን ነጥብ ልብ ብላችሁ ጌታዬ ብላ ነው የምጠራው። እግዚአብሔርም አብርሃምን አለው፣ ካረጀው በኋላ በውኑ ወልዳለሁን ስትል ሳራ ለምን ሳቀች አለ። በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ወደ አንተ እመለሳለሁ። እንደ አንድ ሰው ሆኖ ነው የሚናገረው። ልብ ብሎ ሳራም ልጅን ታገኛለች። ሳራም ስለፈራች አልሳኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት። ሰዎቹም እያችሁ እንደገና ሶስት ሆኑ። ከዚያ ተነስተው ወደ ሶዶም አቀኑ ይላል። በዚህ ውስጥ እግዚአብሔር አንድም ሶስትም ሆኖ ለባሪያው ለአብርሃም ተገልጿል። ለዚህ ነው እኛ አብ ወልድ መንፈስ ቅዱስ የምንለው። ለዚህ ነው እግዚአብሔርን አንድ አምላክ ነው የምንለው። አንድም ሆኖ ይናገረዋል፣ ሶስትም ሆኖ ይናገራል። ሶስትም ሆኖ ይናገራሉ፣ አንድም ሆኖ ይናገራል። የሥላሴ ምስጢር እዚህ ጋር በደንብ በማረጋገጫነት ልትወስዱ ትችላላችሁ። ያ አብ ወልድ መንፈስ ቅዱስ ስንል ምን ማለታችን እንደሆነ፣ አንድም ሶስትም ናቸው ስንል ምን ማለታችን እንደሆነ ታላቁ ምስጢር እዚህ ጋር ታገኛላችሁ።
ከዚያ ተነስተው ሰዎቹ ቢላል እግዚአብሔርን ማለት ሆኖ ወደ ሶዶማ ቀኑ። አብርሃምም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? አለ። አያችሁ፣ እግዚአብሔር እዚህ ላይ ደግሞ አንድ ትልቅ ትምህርት ያስተምረናል። ለሚወዳቸው ሰዎቹ እግዚአብሔር ለባሮቹ ለሚወዳቸው በፍጹም ሚስጥሩን አይደብቅም። ሊያደርግ የወደደውን ሊፈጽም የፈለገውን እግዚአብሔር አስቀድሞ ለባሮቹ ይናገራል። እግዚአብሔር አስቀድሞ ዛሬ አልተናገራችሁ? አይናገራችሁ? በዚህ ምድር ስለሚመጣው ታፈንታ ስለ ግል ሕይወታችሁ ይችን ዓለም ምን ሊያደርግ እንደፈቀደ አይናገራችሁ? አስቀድሞ እየነገራችሁ አይደለም? ብዙ ወገኖቼ ብዙ ነገር ታያላችሁ፣ ትሰማላችሁ። በራእይ በህልም በተመሳሰለው መንገድ እግዚአብሔር በዚህም በዛ ይናገራል። ሰው ግን አያስተውለውም ነው የሚለው በኢዮብ ውስጥ ይሄ ቃል ተጠቅሷል። ና አልነገራችሁ? ይናገራል። እግዚአብሔር አስቀድሞ ነው የሚናገረው። በእግዚአብሔር ለሚታመኑ በስሙ ለሚመላለሱ ሁሉ እግዚአብሔር ሊያደርግ የወደደውን ነገር ሁሉ ቀድሞ ይነግራል። እንዲጠነቀቁም በተስፋ እንዲጸኑ እንዲበረቱም እንዲጽናኑ ተሳስተውም ከሆነ እንዲወቀሱ እንዲታቀቡ ንስሐ እንዲገቡ እግዚአብሔር አስቀድሞ ለባሮቹ ይናገራል። መንገድን ያመላክታቸዋል፣ የሚሆነውንም ያሳውቃቸዋል፣ ፈቃድ የሆነውንም ሁሉ ያሳውቃል። ይህ እየሆነ አይደለም? እየነገረን አይደለም? ኢትዮጵያ ምን እንደምትሆን እየሰማችሁ አይደለም? የዛሬን ትርምስ አይደለም ማየት ያለባችሁ? ዛሬ ባላችሁበት ሆናችሁ ነገ የሚሆነውን እየነገራችሁ አይደለም? አዎ እየነገረን ነው። ኢትዮጵያ ምን እንደምትሆን ነገ የሚሆነውን ሁሉ እኮ እየተናገረ ነው እግዚአብሔር። እዚህ ጋር አሁን ቃሉ ስትሰሙ ለአብርሃም እግዚአብሔር ምን አለው? ከአብርሃም እሰውራለሁን አለው አላችሁ? አይሰውርም። እግዚአብሔር አሁን እየሄደ ያለው ወዴት ነው? እግዚአብሔር ወደ ሶዶም እኮ ነው የሚሄደው። እያችሁ ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብም ሁሉ በእርሱ ይባረካሉና ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝዝ አውቃለሁና እግዚአብሔር በአብርሃም ላይ የተናገረውን ነገር ሁሉ ያመጣ ዘንድ ነው። አያችሁ፣ እግዚአብሔርም አለ የሶዶምና የጎሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና እንግዲህ ወደ እኔ እንደመጣች እንደ ጩኸቷ አደርገው እንደሆነ ወርጃ ያለሁ እንዲህም ባይሆን አውቃለሁ። አያችሁ፣ ሶዶምን ሊጎበኝ ሶዶምን ሊመረምር በሶዶም ላይ ፍርድን ሊያመጣ እግዚአብሔር ሲወስን ለአብርሃም ይህንን የነገረው ዘሩም እንደሚባረክ ጽድቅንና ፍርድን እንዲያደርጉ እንደሚያደርግ እግዚአብሔር ያለውን ሁሉ እንደሚያደርግ ለአብርሃም ነገረው። ወዲያውም እስቲ ሶዶምን አያለሁ አለ። አያችሁ፣ ሚስጥርን ነገረው ቢሆን የሚሆነውን ሶዶም እንደምትጎበኝ፣ ሶዶም በፍርድ እንደምትያዝ ይህም በግልጽ አስቀመጠለት። እግዚአብሔር ለባሮቹ አይደብቅም፣ ሚስጥሩን አይደብቅም የሚለው ለዚህ ነው። ሶዶም እንደምትጎበኝ ተጎብኝታም ጩኸቷ በስቷል፣ በውስጧ ምን እንደተከናወነ እግዚአብሔር ያያል። ከዛ በኋላ ፍርዱ ይከናወናል ማለት ነው። ይህንን ግን አብርሃም ቀድሞ ሰማ፣ ሌላው አሕዛብ ሰማ፣ ራሳቸው ሶዶሞች ሰሙ። ቢነግሯቸውም አይሰሙ፣ አልሰሙም፣ አይሰሙ፣ ሊነግራቸውም አይፈቅድም እግዚአብሔር። ግን ለአብርሃም አልደበቀው። እዚህ ላይ አረፍ እንበል እስቲ። እስቲ ካቆምንበት እንነሳ ወገኖቼ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ወደ ትምህርታችን
ከመዝለቃችን በፊት አንድ ምክር ወይም ማሳሰቢያ ለነግራችሁ ወዳለሁ። ይህን ትምህርታችንን ከመሰረቱ ከምንጩ ከመነሻው ተነስተን ዛሬ በተዋህዶ እምነታችን የጨበጥነውን ብሉይን ከሐዲስ አጣምረንና አዋህደን በዚቹ በተቀደሰችው መልካሟ እምነታችን ታምነን ጸንተን የቆምን ሁሉ ልንረዳው የሚገባን ቢኖር ከመሰረቱ የተነሳ እምነታችንን እያወቅን ቀጣዩን ደግሞ የወንጌሉን ወይም የአዲሱን ዘመን ተምረን መሰረት ጨብጠን እንድንጓዝ ስለፈለኩ ነው። የዚህን ዝርዝር ሁኔታ ይህን ትምህርት በማገባደድበት ጊዜ አጠር ያለ ማብራሪያ ነው ስለዚህ ጉዳይ ሰጥበታለሁ። አሁን ወደ ጀመርነው ትምህርት እንቀጥል። እንግዲህ አብርሃምና የአብርሃሙ ሥላሴ ቸሮ አምላካችን ሥላሴ በቤቱ ተገኝተው ባርከው ቀደሰውት የጠየቀውንም ፈቃዱን ምኞቱን ሁሉ አሟልተውለት ሶዶሙን ለመጎብኘት ተሰናብተውት ሲሄዱ አንድ አስደናቂ ነገር ለአብርሃም ነግረውታል። እሱም እግዚአብሔር ሊያደርግ የወደደውን ከአብርሃም ይሰውራልን? አይሰውርም ነው ያሉት። በዚህኛ የምንማረው በእግዚአብሔር ፊት በቅንነት በእምነት በትዕዛዙ በፈቃዱ የምንመላለስ እስከሆነ ድረስ እግዚአብሔር በሕይወታችን ዙሪያም ይሁን በቤተ ክርስቲያንም ዙሪያ ይሁን በአገራችንም ጉዳይ ይሁን በዓለም ምጣን ፈንታ ይሁን በማናቸውም ጉዳይ እግዚአብሔር ሊያደርግ የወደደውና ያሰበውን ለሚወዳቸው ላጸናቸው በስስት ለሚመለከታቸው ባሮች ሁሉ ምስጢሩን ያካፍላል። አስቀድሞ ይነግራቸዋል። ሊጠነቀቁበት የሚገባውን ሁሉ ያመላክታቸዋል። አጽንቷቸውም አበርትቷቸውም ይሄዳል። እንዳይታወቁ እንዳይፈሩ ደግሞ ጥበቃውን እንደሚያደርግ አረጋግጦላቸው ይሄዳል ማለት ነው። አብርሃም የተረዳው ይሄንን ነው። ወደ ንባቡ ስንመለስ ምዕራፍ 18 ኦሪት ዘፍጥረት ላይ ከቁጥር 22 ጀምሮ እንዲህ ይላል። ሰዎቹም ይላል ሰዎቹም የሚለው ሥላሴን ነው። ከዚያ ፊታቸውን አቀኑ ወደ ሶዶምም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። ተሰናብቶት ጉዞ ቢጀምሩ አብርሃም ግን ፊቱን መልሶ ወደ ቤቱ አልሄደም፣ ዝም ብሎ ቆሞ ነበር። አብርሃም ቀረበ አለም። መቆሙን ሲያዩ ያደምጹ ዘንድ ይሰሙት ዘንድ ወደው ቆሙ። በእውኑ አለ አብርሃም ጻድቁን ከኃጢአተኛ ጋር ታጠፋለህን? 50 ጻድቃን በከተማይቱ ውስጥ ቢገኙ በእውኑ ሁሉን ታጠፋለህን? ከተማይቱንስ በእርሷ ስለሚገኙ 50 ጻድቃን አትምርምን? ይህ ካንተ ይራቅ። ጻድቁን ከኃጢአተኛ ጋር አትገድል ዘንድ ጻድቁም እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለው አድራጎት ካንተ ይራቅ አለ። የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? እግዚአብሔርም በሶዶም በከተማይቱ ውስጥ 50 ጻድቃን ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ። አብርሃም መለሰ አለም፣ እኔ አፈርና አመድ ስሆን
ከጌታዬ ጋር እናገር ዘንድ ነው አንድ ጊዜ ጀመሩ። ከአምሳው ጻድቃን አምስት ቢጎድሉ ከተማይቱን ሁሉ በአምስቱ ምክንያት ታጠፋለህን? ከዚያ 45 ባገኝ አላጠፋትም አለ። ደግሞም ተናገረው እንዲህም አለ፣ ምናልባት ከዚያ 40 ቢገኙሳ? እርሱም ለ40ው ስላላደርገውም አለ። እርሱም ጌታ አይቆጣኔ ምናገራለሁ፣ ምናልባት ከዚያ 30 ቢገኙሳ አለ። እርሱም ከዚያ 30 ባገኝ አላጠፋም አለ። ደግሞም እነሆ ከጌታዬ ጋር እናገር ዘንድ አንድ ጊዜ ጀመሩ፣ ምናልባት ከዚያ 20 ቢገኙስ አለ። እርሱም ከዚያ 20 ቢገኙ ስለ 20ው አላደርገውም አለ። እርሱም እኔ ደግሞ አንድ ጊዜ ብቻ ብናገር ጌታ አይቆጣ፣ ምናልባት ከዚያ 10 ቢገኙስ አለ። እርሱም ስለ 10ሩ አላጠፋትም አለ። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ። አብርሃምም ወደ ስፍራው ተመለሰ። አያችሁ፣ ከዚህ ምንድን ነው የምንማረው? የእግዚአብሔር ሰው እግዚአብሔር የወደደው ሰው በእግዚአብሔር ፈቃድና ሐሳብ የሚመላለስ ሰው ስለ ሌሏ ወገኖቹ ይጨነቃል፣ ስለ መልካም ሰዎች ሁሉ ያስባል፣ እንዳይጎዱም ይጨነቃል። አብርሃም ዘመዱ ሎጥ እዛ ስላለ ብቻ አይደለም ክርክር ሲጀምር 50 ቢኖርስ እኮ ነው ያለው። በእግዚአብሔር ፊት አቤቱታውን ሲያቀርብ ቅኖች፣ መልካሞች፣ በጎች በመሃላቸው ካለ እንዴት አብረህ ታጠፋለህ ነው ብሎ እግዚአብሔርን የጠየቀው። ነገር ግን 10ም አልተገኘም። ያለው አንድ ሰው ብቻ ነበር ወገኖቼ፣ እሱም ሎጥ ነው። አያችሁ፣ ከመሰረቱም ካጎቱ ከአብርሃም ጋር የኖረ በመሆኑ የእግዚአብሔርን ፈቃድ አብርሃም ከእግዚአብሔር ጋር የነበረውን መቀራረብና መታመን ጠንቅቆ ያውቅ ስለነበረ እሱም በዚያ ሕግ ይጓዝ ነበርና ያለው አንድ ሰው እሱ ብቻ ነው። ከዛ ውጪ ግን በሶዶም ምንም አይነት በእግዚአብሔር ፊት ምሕረት ሊያሰጥ የሚችል ተግባር የሚፈጽም አንዳችም ሰው አልነበረም። አብርሃም በመጨረሻ ሊሳካለት ባይችልም ጥያቄውን በአግባቡ አቅርቦ ከእግዚአብሔርም የተገባውን መልስ አግኝቶ ክርክሩ በዚህ ላይ ቆመ ማለት ነው። ሁለቱም መላእክት በመሸ ጊዜ ወደ ሶዶም ገቡ። አያችሁ፣ እግዚአብሔር መላእክቶች ሁለቱ ሶዶም ገቡ። ሎጡም በሶዶም በር ተቀምጦ ነበር። እነሱ ወደ ከተማይቱ ሲገቡ፣ ሎጥ ደግሞ በቤቱ ደጃፍ ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ። አላቸው፣ ጌቶች ሆይ ወደ ባሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁ መንገዳችሁን ትሄዳላችሁ አለ። እነርሱም በአደባባዩ እናድራለን እንጂ አይሆንም አሉት። እጅግም ዘበዘባቸው፣ ወደ እርሱም አቀኑ፣ ወደ ቤቱም ገቡ። ማዕድ አቀረበላቸው፣ ቂጣንም ጋገረ፣ እነርሱም በሉ። ገናም ሳይተኙ የዚያች ከተማ የሶዶም ሰዎች ከብላቴናው ጀምሮ እስከ ሽማግሌው ድረስ በየስፍራው ያለው ሕዝብ ሁሉ ቤቱን ከበቡት። አያችሁ እንግዲህ ሎጥ የአብርሃምን ትምህርት የተማረ ካጎቱ መንፈሳዊ አካሄድን የተማረ በመሆኑ እንግዳን ማክበርን እንግዳን መቀበልን የተማረና ያወቀ በመሆኑ ተቀበላቸው፣ በቤቱም አስተናገዳቸው። ደስም ብሎት ተቀበለ፣ እነርሱም ተስተናገዱለት። የኔ ሁሉ ከሆነ በኋላ ወደ መኝታችሁ ሊሄዱ ሲሉ የሶዶም ሕዝብ በሙሉ የጠፋ ሕዝብ ሶዶማዊ ነበርና ቤቱን ከበቡት። ሎጥንም ጠርተው እንዲህ አሉት፣ በዚህ ሌሊት ወደ ቤትህ የገቡት ሰዎች ወዴት ናቸው? እናውቃቸው ዘንድ ወደኛ አውጣቸው አሉ።
ሎጥም ወደ ነርሱ ወደ ደጅ ወጣ። መዝጊያውንም በኋላው ዘጋው። እንዲህም አለ፣ ወንድሞቼ ሆይ ይህን ክፉ ነገር አታድርጉ። እነሆ ወንድን ያላወቁ ሁለት ሴቶች ልጆች አሉኝ። እነርሱን ላውጣላችሁ፣ እንደ ወደዳችሁም አድርጓቸው። በእነዚህ ሰዎች ብቻ ምንም አታድርጉ፣ እነርሱ በጣሪያ ጥላ ስር ገብተዋልና አለ። አያችሁ ያሉትን። በዚህ ሌሊት ወደ ቤቴ የገቡት ሰዎች ወዴት ናቸው? እናውቃቸው ዘንድ አያችሁ፣ ግብረ ሶዶም እንፈጽምባቸው ዘንድ የለመዱትን የግብረ ሶዶም ተግባር ሊፈጽሙ በእነዚህ እንግዶች ላይ ይህንን አስነዋሪ ድርጊት ሊከውኑ ህልም አለሙ ማለት ነው፣ አሰቡ ማለት ነው። ይህንንም ካላደረግም ብለው ነው ሎጥን የተጋፉት። ሎጥ ቢጨንቀው ሴቶች ልጆቹን ሁሉ አውጥቶ ሊሰጣቸው ወደደ። እንግዶቹን ግን ለመከላከል ቆረጠ። እነርሱም ወዲያ ሂድ አሉት። ጥላዬ ስር ናቸው፣ ቤቴ ጣሪያ ስር ናቸው፣ እንግዶቼ ናቸው፣ ይህ ነውር አይገባም ቢላቸው አልሰሙትም። ወዲያ ሂድ ነው ያሉት። ደግሞም እንዲህ አሉ፣ ይህ ሰው በእንግድነት ለመኖር መጣ፣ ፍርዱን የሚፈርድ ዘንድ ይፈልጋል አሉ። አያችሁ። አዎ ከአብርሃም ጋር መጥቶ በእነሱ አገር የሚኖር መጻተኛና እንግዳ ነውና ሊሉት ይገባል። ይህ ሰው በእንግድነት ሊኖር መጣ ያሉትም ለዚህ። ስለዚህ እንደገና ደግሞ ሊፈርድ ይፈልጋልን ነው ያሉት። አሁን በአንተ ከእነርሱ ይልቅ ክፉ እናደርግብሃለን አሉ። ሎጥንም እጅግ ተጋፉት። የደጁንም መዝጊያ ለመስበር ቀረቡ። ሁለቱም ሰዎች እጃቸውን ዘርግተው ሎጡን ወደ እነርሱ ዘንድ ወደ ቤት አገቡት። መዝጊያውንም ዘጉት። በቤቱ ደጃፍ የነበሩትንም ሰዎች ከታናሻቸው ጀምሮ እስከ ታላቃቸው ድረስ አሳወሯቸው። ደጃፉንም ለማግኘት ሲፈልጉ ደከሙ ይላል። አዎ የመጡትን እንግዲህ በሙሉ የእግዚአብሔር ቅዱሳን መላእክት አሳወሯቸው፣ አገዷቸው። ቤቱም ለመግባት ቢደክሙ ሊሳካላቸው ሳይችል ቀረ። ሁለቱም ሰዎች ሎጥን አሉት፣ ከዚህ ሌላ ማን አለ? አማችም ቢሆን ወንድ ልጅም ቢሆን ወይም ሴት ልጅ ብትሆን በከተማይቱ ያለህን ሁሉ ከዚህ ስፍራ አስወጣቸው፣ እኛ ይህን ስፍራ እናጠፋለንና ጩኸታቸው በእግዚአብሔር ፊት ትልቅ ሆኗልና እናጠፋውም ዘንድ እግዚአብሔር ሰዶናል፣ ተልከን መተናል ነው የሚሉት። እናጠፋታለን ሶዶምን። አመጿ፣ ክፋቷ፣ ወንጀሏ እጅግ በርክቷል። በእግዚአብሔር ፊት ጩኸት ተሰምቷል። እግዚአብሔርም እናጠፋቸው ዘንድ ሰዶናል ነው። ሎጥም ወጣ፣ ልጆቹን ለሚያገቡት ለአማቾቹም ነገራቸው። አላቸውም፣ ተነሱ፣ ከዚህ ስፍራ ውጡ፣ እግዚአብሔር ይችን ከተማ ያጠፋልና። አማቾቹ ግን የሚያፌዝባቸው መሰላቸው። ጎህም በቀደደ ጊዜ መላእክትን ሎጥን፣ ተነሳ፣ ሚስትን፣ ከዚህ ያሉትን ሁለቱን ሴቶች ልጆችን ውሰድ፣ በከተማይቱ ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር። አያቸው። እነዛ ሎጥ የተዛመዳቸው ሊያድናቸው ወደዳቸው ሁሉ አፌዙበት። ወገኖቼ፣ እምነት የሌለው ሕዝብ ፌዘኛ ሕዝብ ነው። ዛሬ ዳኑ፣ ኑ በእኛ ጉያ ተሰብሰቡ፣ መልእክታትን ስሙ፣ የፍርዱንም ቃል አዳምጡ፣ መግለጫውን አዳምጡ፣ ምክሩንም ትምህርቱንም ስሙ። ጥፋት መጥቷል። እግዚአብሔር በፍጹም ተቆጥቷል። ይችም ምድር ሊጋጣ ወስኗል። እባካችሁ በኢትዮጵያ ዓለም ብርሃን መርከብ፣ በእምነቱ መርከብ ተሳፈሩ፣ ተጠለሉ፣ ራሳችሁን አድኑ፣ አስመልጡ ብለን ብንል ማን የሰማን? ወገኖቼ፣ አላፌዘብንም? ህዝቡ ስንት ህዝብ ነው የሰማው? ስንቱ ነው የተቀበለው? ይሰቃል እኮ ወገኖቼ፣ ያፌዛል እኮ፣ ያላግጣል። አይ እናንተ
አይብቶች አይከንቶች ደሙ ዓለም እንዲትሆናለች ምንም የሚሆን ነገር የለም እኛም ዘላለም እንደ ደነስን እንደ ፈነጠዝን እንኖራለን ብለው ይሄው በፊታቹ ቆመው ጸንተው ያሉ ስንት የጥፋት ህዝቦች ናቸው ያሉት እናንተ ምክር ብትሰጡ ስንት ሰው ይሰማችኋል ይህንን ፍርድ ለእናንተ ሊና ለቶ እግዚአብሔር ይህችን ከተማ ያጠፋልና አማቾቹ ግን ምንም የሚያፈዝባቸውን የመሰላቸው ከዛስ ሴቶች ልጆችን ውሰድ ነው ያሉት ዘገየ እግዚአብሔር ውሳኔ ግን ቸኩላለች እሱ ደግሞ በጣም ዘገየ ወጣም ሲሉት አልወጣም አንዴ ለማቾቹ አንዴ ወዲያ አንዴ ወዲ ከሌና ሲል ሎጥ ተዛዛቸውን አላከበረም አያችሁ እርሱም በዘገየ ጊዜ አሉ የእግዚአብሔር ቃል ዘገየ እግዚአብሔርን ምክር የቅዱሳን መላእክቱን ተዛዝና ምክር አልሰማም ያስቸኮሉት እንዲድን ነው እንዳይጠፋ ነው እርሱ ግን ዘገየ እግዚአብሔር ግን ስላዘነለት ለአብርሃም ሲል ስላዘነለት እነዚያ ሰዎች የርሱን እጅ የሚስቱንም እጅ ሁለቱንም የሴቶች ልጆቹንም እጅ ይዘው አወጡትና በከተማው ውጪ አስቀመጡት እነዚያ መላእክቶች እጁን ይዘው በግዳን ጠልጥለው አወጡት ወደ ሜዳም ካወጧቸው በኋላ እንዲህ አለው መልአኩ ሲያዝ ራስህን አድን እግዚአብሔር ቤተሰቦች ያደመጣችሁ ነው ያስተዋላችሁ ነው የሎጥ ድል ምን እንደሚመስል ያደመጣችሁ ነው ራስህን አድን ወደ ኋላ አቲ በዚህም ዙሪያ ሁሉ አትቁ እንዳትጠፋም ወደ ተራራው ሸሽተ አመልጥ ሎጥም አላቸው ጌቶቹ ሄይ እንዲህ ሳይሆን እነሆ ባሪያ በፊትህ ሞገስ አግኝቷል ነፍሴን ለማዳን ያደረግህልኝ ምህረት አብዝተሃል ክፉ እንዳያገኘኝና እንዳልሞት ወደ ተራራ ሸሽቼ አመልጥ ዘንድ አልችልም እንሆ ይህች ከተማ ወደ እርሷ ሸሽቶ ለማምለጥ ቅርብ ናት እርሷም ትንሽ ናት ነፍሴን ለማዳን ወደ እርሷ ሸሽቼ ላመልጥ እርሷ ትንሽ ከተማ አይደለችምን እርሱም አለው መልአኩ የተናገራትን ከተማ እንዳላጠፋት እንሆ በዚህ ነገር የለመነኝን ተቀብያለሁ በዚህ ነገር የለመንኸኝን ተቀብያለሁ በቶሎ ወደዚያ ሸሽተ አመልጥ ወደዚያ እስክትደርስ ድረስ ምንም አደርግ ዘንድ አልችልምና ስለዚህም የዛች ከተማ ስም ዞአር ተባለ የእግዚአብሔር ህዝቦች በዚህ ምን ትማራላችሁ? አዎ ሎጥ አቅሙም ደካማ ሊሆን ይችላል በቅርብ ያለች ከተማ ሸሽቼ ወደዛ ልግባ አለ መልአኩን ለመነ ለጥፋቱ ታዘው የመጡትን መላእክቶች ከነሱ አንዱ የሆነውን ለመነ እርሱም አለው የተናገራትን ከተማ እንዳላጠፋት እንሆ በዚህ ነገር የለመነኝን ተቀብያለሁ አያችሁ የእግዚአብሔር ህዝቦች የእግዚአብሔር ቤተሰቦች የእግዚአብሔር ቅዱሳን መላእክት የከበሩ መላእክት እንደሚለመኑ አያችሁ የሰው ልጅ ለማዳን እንደሚራዱ አያችሁ ገብርኤል አድነኝ ሚካኤል አድነኝ ድንግል አድነኝ ሩፋኤል አድነኝ ብትለምኑት አይሰማም ይኸው እዚህ ማረጋገጫ ይኸው ቃሉ እነሆ በዚህ ነገር የለመንኸኝን ተቀብያለሁ በቶሎ ወደዚያ ሸሽተህ አመልጥ ወደዚያ ስትደርስ ድረስ ምንም አደርግ ዘንድ አልችልምና አያችሁ ትእዛዝ የጨበጠ መልአክ
ያጠፋ ዘንድ የመጣ መልአክ በዚህ እግዚአብሔር ባዘነለት በሎጥ ምክንያት እስኪሸሽ ድረስ እስኪያመልጥ ድረስ እስኪሸሽ ድረስ ጠበቀው። ልመናውን ሰማ። የሰማውንም ደግሞ እንዱ ተግባራዊ አደረገለት። አዘነለት ጠበቀው እስኪሸሽና እስኪያመልጥ ድረስ። ምንም ነገር አላደርግም እኮ ነው ያለው። ምንም አደርግ ዘንድ አልችልም እና ነው ያለው። በልመናው እጁ ስለታሰረ ማለት ነው። ስለዚህም የዛች ከተማ ስም ዞአር ተባለ ይለናል ቃሉ። ሎጥ ወደ ዞአር በገባ ጊዜ ፀሐይ በምድር ላይ ወጣች። እግዚአብሔርም በሶዶምና በጎሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ። እነዚያንም ከተሞች በዙሪያቸው ያለውንም ሁሉ በከተሞቹም የሚኖሩትን ሁሉ የምድሩንም ቡቃያ ሁሉ ገለበጠ። የሎጥ ሚስት ወደ ኋላዋ ተመለከተች፣ የጨዋውልትም ሆነች። አያችሁ፣ የሎጥ ሚስት ከዛው ከሶዶም አገር የወሰዳት ነበረችና ዘመዶቿ ሲያልቁ ሲጠፉ ሲጮሁ ደነገጠች፣ ዞራም አየች፣ እሷም ተቀሰፈች። እግዚአብሔር በዚህ ምንድን ነው የሚያስተምረን? ወደ ጠፉ ወደ ተፈረደባቸው ሊጠፉ ወደ ቀረቡ ወይም በጥፋት ሂደት ውስጥ ባሉ ከተሞችም ሕዝቦችም ማናቸውም ወገኖች አሁንም በዚህ ዘመን ጓጉታችሁ በእናንተ ቤት በእናንተ ሐሳብ ራርታችሁ ራይ ብንለው ፊታችሁን ወደ እነዛ ብትመልሱ ወደ እነዛ እግዚአብሔርንም ሲበድሉ ሕዝብንም ሲበድሉ ዘመናትን ሁሉ ሲከዱን የኖሩ ክፉዎች በሙሉ የሰዓቱ ግለት የእግዚአብሔር ቁጣ ነዶ በሚያጠፋቸው ሰዓት በጩኸቱ ተስባችሁ በዋይታቸው አዝናችሁ ስለ እግዚአብሔር ቀን ፍርድ ማመስገን ሲገባችሁ ፊታችሁን ወደዛ የምትመልሱ ከሆነ የእግዚአብሔር እጅ በእናንተም ላይ ታርፋለች፣ እንደ ሎጥ ሚስትም ጉዳቱ ይገጥማችኋል፣ በሞትም መከደን ይመጣል። እግዚአብሔር በዚህ ትልቅ ትምህርትም ያስተምረናል። እግዚአብሔርም የእነዚያን የአገር ከተሞች ባጠፋ ጊዜ አብርሃምን አሰበው። እያችሁ አሰቡ። ሎጥ ተቀምጦበት የነበረውንም ከተፋ ባጠፋ ጊዜ ከዚያ ጥፋት መካከል ሎጥን አወጣው። ስለ ማ ሲል? ስለ አብርሃም። አብርሃምን ስለሚወድ እግዚአብሔር። የአብርሃም ሥጋ ነው፣ የአብርሃም ሰመድ ነው፣ የወንድሙ ልጅ ነው። እግዚአብሔር አብርሃም ሎጥን እንደሚወድ ያውቃልና ባሪያው እንዳይከፋበት እንዳያዝን ሎጥን አዳ ነው። ሎጥም ከዞአር ወጣ። በዞአር ይቀመጥ ዘንድ ስለፈራም ከሁለቱ ሴቶች ልጆቹ ጋር በተራራ ተቀመጠ ይላል። እንግዲህ ወገኖቼ ይህንን ይመስላል። የአብርሃም ሕይወት ይህንን ይመስላል። አብርሃም ከዚያ ተነስቶ ወደ አዜም ምድር ሄደ። በቃዴስና በሱር መካከልም ተቀመጠ። በጌራራም በእንግድነት ተቀመጠ። አብርሃም ሚስቱን ሳራን እኅቴ ናት አለ። የጌራራ ንጉሥ አቤሜሌክም ላከና ሳራን ወሰዳት። አያችሁ፣ አሁንም ሁለተኛ ጊዜ በግብፅም እኅቴ ናት አለ። አሁንም እዚህ ደግሞ የጌራራ ንጉሥ አቤሜሌክም ሳራን ሲያያት ወደደ። ስለፈራ አብርሃም በዛችሁ በተለመደችው ብልሃትና ዘዴ እህቴ ናት ብሎ ለማምለጥ ሞከረ። አቤሜሌክ ሚስቱን ወስዷልና
እግዚአብሔር ሌሊት በሕልም ወደ አብሜሌክ መጣ እንዲህም አለ ኖ አንተ ስለወሰድሃት ሴት መውት ነህ እርሷ ባለባል ናትና ታያችሁ መውት ነህ ምንም ልታደርጋት አትችልም በቃ ሩካቤ ስጋ ለመፈጸም አትችልም ያንተ አካል ገላፍ በድን ነው እግዚአብሔር መጣው በድን አደረገው ባለባል ስለሆነች እግዚአብሔር ክብሯንም ጠበቀ አቤሜሌክ ግን አልቀረባትም ነበር እንዲሁም አለ አቤቱ ጻድቁን ህዝብ ደግሞ ታጠፋለን እህቴ ናት ያለኝ እርሱ አይደለምን እርሷም ደግሞ ራሷ ወንድሜ ነው አለች በልቤ ቅንነትና በጄ ንጽህነት ይህንን አደረጉ እግዚአብሔርም በሕልም አለው ይህም በልብህ ቅንነት እንዳደረግህ እኔ አወቁ እኔም ደግሞ በፊቴ ኃጢአትን እንዳትሰራ ከለከልሁህ አያችሁ እኛ ከማናውቀው ከተሰወረው ኃጢአት ለመዳን እግዚአብሔር ካልጠበቀን በምን እናውቃለን ወገኖች ቀና ነው መልካም ነው ትክክል ነው ብለን ያልነውን ነገር በውስጡ የተሰወረ ጥፋት በእግዚአብሔር ፊት የተከለከለን ኃጢአት ብንሰራ እግዚአብሔር ያዝንብናል ሳራም ባሏ ስላዘዛት ወንድሜ ነው አለች ባሏ አብርሃምም ስለፈራቸው ይገሉኛል ብሎ አሁንም ስለፈራ እህቴ ናት አለ አቤሜሌክም ደግሞ እንግዲህ ሴትዮዋም ወንድሜ ነው ካለች ሰውየውም ደግሞ እህቴ ናት ካለ እቺ ሴት ለእኔ ትገባለች ብሎ ወሰደ ሚስት ሊያደርግ ማለት ነው እግዚአብሔር ግን ሚስጥሩን ስለሚያውቅ ያ በቅንነት ይዞ የሄደውን አቤሜሌክን ንጉሱን ምውት አድርጎ ኃጢአት እንዳይሰራ አገደው ኃጢአት የሚሆነው ለምንድን ነው ሳራ የአብርሃም ሚስት ስለሆነች ነው ይህ ሚስጥር ደግሞ እነሱ ቢሰውሩትም በእግዚአብሔር ዘንድ የሚታወቀው ስለሆነ ያ ደግሞ ሰው ኃጢአት ውስጥ ገብቶ በእግዚአብሔር እንዳይጎዳ እግዚአብሔር አስቀድሞ አገደው ስለዚህም አለ አምላካችን ትነካት ዘንድ አልተውም አሁንም የሰውየውን ሚስት መልስ ነብይ ነውና ስላንተም ይጸልያል ትድናለህም ባትመልሳት ግን አንተ እንድትሞት ላንተ የሆነውም ሁሉ እንዲሞት በርግጥ ወቅ አያችሁ ነብይ ነው አብርሃም የእግዚአብሔር ነቢያትን ኃይል አወቃችሁት የእግዚአብሔር ነቢያት የእግዚአብሔር ሐዋርያት የእግዚአብሔር ባሎች የእግዚአብሔር አገልጋዮች በእግዚአብሔር ፊት የከበሩ ናቸውና የነሱ የሆነውን መንካት ምን እንደሚያስከትል ሙሉ በሙሉ ከአጥፊው ጀምሮ መላ ዘርን ሁሉ እንደሚያካትት ፍጹም እግዚአብሔር እንደሚያጠፋ እንደማይራራ በዚህ ቃል ተረድተናል። አቤሜሌክም በነጋታው ማለደ ባሪያዎቹንም ሁሉ ጠራ ይህንንም ነገር ሁሉ በጆሮአቸው ተናገረ ሰዎቹም እጅግ ፈሩ ምክንያቱም ጀምሯቸው ነበር እግዚአብሔር ቁጣ። አቤሜሌክም አብርሃምን ጠርቶ አለው ይህ ያደረግህብን ምንድን ነው? ምንስ ክፉ ሠራሁብህ? በእኔና በመንግሥቴ ላይ ትልቅ ኃጢአት አውርደሃልና የማይገባ ሥራ በእኔ ሠራህብኝ። አያችሁ እግዚአብሔር የመታው የአቤሜሌክን መንግሥቱን ነው ሕዝቡን ነው እንዳለን ያስጨነቃቸው። አቤሜሌክም አብርሃምን አለው ይህንን ማድረግህ ምን አይተህ ነው? አብርሃምም አለ በዚህ ስፍራ እግዚአብሔር መፍራት በእውነት እንደሌለ አያችሁ በዚህ ስፍራ እግዚአብሔር መፍራት በእውነት እንደሌለ
ለሚስቴም ስሉ እንደሚገድሉኝ ስላሰብሁ ነው አለ። አያችሁ በግብጽም የሆነው ይሄንኑ ቃል ነው የተናገረው። እዚህም አቤሜሌክ ዘንድም ይሄንኑ ነው የተናገረው። ምክንያቱም አሕዛቦች ጨካኞች፣ የሚፈሩት አምላክ የሌላቸው መጥፎዎች፣ ስለ ገንዘብ ስለ ስጋቸው ደስታ ሲሉ ብዙ ጥፋት የሚያደርሱ ናቸው። የግብጽም ሰዎች አሕዛብ ናቸው። አቤሜሌክም የሚገዛው ሕዝብ አሕዛብ ነው። ሁለቱም ተመሳሳይ የሆነ አካሄድ የሚኖሩ አሕዛቦች ናቸው፣ እምነት አልባ ናቸው። ስለዚህ አብርሃም ሁለቱም ከዚህ የተለየ የሚያደርጉት የለም ብሎ በማመን እዚህም ሚስቴ እህቴ ናት አለ፣ ለግብጾችም ሚስቱን እህቴ ናት አለ። ስለዚህ አብርሃም ልክ ነው። አሕዛቦች ምንም ወሰን የላቸውም ለማጥፋት ወደ ኋላ አይሉ። እርሷም ደግሞ በእውነት እህቴ ናት፣ የእናቴ ልጅ አይደለችም እንጂ የአባቴ ልጅ ናት፣ ለእኔ ሚስት ሆነችኝ አለ። እግዚአብሔርም ከአባቴ ቤት ባወጣኝ ጊዜ አልኋት፣ በገባንበት አገር ሁሉ ለእኔ የምታደርጊ ወሮታዬ ነው፣ ወንድሜ ነው ብለሽ ስለ እኔ ተናገሪ። አቤሜሌክም በጎችንና ላሞቹን ወንዶችና ሴቶች ባሪያዎችን አመጣ፣ ለአብርሃምም ሰጠው፣ ሚስቱንም ሳራን መለሰለት። አቤሜሌክም እነሆ ምድሬ በፊትህ ናት፣ በወደደው ተቀመጥ አለ። ሳራንም አላት፣ እነሆ ለወንድምሽ ሺህ ሚዛን ብር ሰጠሁት፣ ያም እነሆ ከአንቺ ጋር ባሉት ሁሉ ፊት የዓይኖች መሸፈኛ ይሆንሽ፣ ጽድቅሽ ለሰዎች ሁሉ ተገልጧልና። አያችሁ አቤሜሌክም አስተዋይ ገዢ ነው። አብርሃምን ክሶ ስለ ደፈረበት ድፍረት ለአብርሃም ካሳ ክሶ፣ ሚስቱም መልካም ሴት ለባሏ የታመነች መሆኑን ጽድቅሽ በሰው ፊት ሁሉ ተገልጧልና ነው ያለው። መልካም ስትሰሩ እኮ ወገኖቼ ጽድቃችሁ ይከተላችኋል። መልካምነታችሁ እየተገለጸ ከኋላችሁ ይሄዳል። አያችሁ ሴቶች እህቶቻችን፣ ሴቶች እህቶቻችን በተለይ የሳራን ምሳሌ ውሰዱ። አሕዛብ ሁሉ እኮ ነው የመሰከረላት ስለ ንጽህናዋ፣ ስለ ጽድቋ፣ ስለ መልካምነቷ ለአብርሃም ለባሏ በመታመኗ በቅንነቷ ጽድቅሽ ለሰዎች ሁሉ ተገልጧልና ብሎ ነው እኮ አቤሜሌክ በሙሉ አፉ የመሰከረላት። አቤሜሌክ ንጉሥ ነው። ሕዝቦቹ ሁሉ ያሉትን ነው እሱም የተናገረው። አብርሃምም ወደ እግዚአብሔር ጸለየ። እግዚአብሔርም አቤሜሌክን ሚስቱንም ባሪያዎቹንም ፈወሳቸው፣ እነርሱም ወለዱ። እግዚአብሔር በአብርሃም ሚስት በሳራ ምክንያት በአቤሜሌክ ቤት ማኅፀኖቹን ሁሉ በፍጹም ዘግቶ ነበርና። አያችሁ እንግዲህ የአብርሃም ሕይወት የአብርሃም የሕይወት ውጣ ወረድ በዚህ ዘመን ያሳለፈው ከፍታና ዝቅታ የገጠመው ፈተና ያንንም በእግዚአብሔር በመታመን እንዴት እንዳለፈው ሕይወቱን ሁሉ ተመልክተናል። አብርሃም እውነተኛ የእግዚአብሔር ባሪያ እግዚአብሔር በሄደበት ሁሉ ጋሻውን የጠበቀው እጅግም የሚወደው ባሪያው ነበርና አብርሃም አስደናቂ ሕይወቱን ለኛ ብንማረው አበክረንም በደንብ አድርገን ብንከታተለው እምነታችንን በጸና መሰረት ላይ እንዲቆምልን ያደርጋል። ምዕራፍ 21 እግዚአብሔርም እንደተናገረው ሳራን አሰበ። እያችሁ በአመቱ ልጅ ትወልጃለሽ ነው ያላት። እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በርጅናው ወንድ ልጅን ወለደችለት። አብርሃምም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃም ልጁ
አብርሃምም ልጁ ይስሐቅ በተወለደበት ጊዜ 100 ዓመት እድሜ ነበር። ሳራም እግዚአብሔር ይስሐቅ አድርጎልኛልና ይንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች። ደግሞም ሳራ ልጆቹን እንድታጠባ ለአብርሃም ማን በነገረው በርጅናው ልጅን ወልጄለታለሁና አለች። አያችሁ እንዴት እንደተደነቀች እግዚአብሔር ቸርነት። አሮጊቷ ያረጀችው ሴት ልጇንም ለማጥባት ብርታትና ጉልበት አገኘች። በመደነቋ ነው አብርሃምን ነው ይህንን ሳጠባ ባየኝ አለችው። ሕፃኑም አደገ፣ ጡትንም ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣን አደረገ። ሳራም ግብፃዊት አጋር ለአብርሃም የወለደችለትን ልጅ ሲስቅ አየችው። አብርሃምንም ይህችን ባሪያ ከነ ልጇ አሳድድ፣ የዚች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለችው። አያችሁ አይወርስምና፣ ባለ ቃል ኪዳንና ቃል ኪዳን የሌለው አብረው አይሄዱም። እግዚአብሔር ቃል ኪዳኑን የሚያቆመው ቃሉን የሚያጸነው ቃል ኪዳን በገባበት አንጻር በተናገረው መንገድ እንጂ ከቃል ኪዳኑ ጋር ግንኙነት የሌለው ማንኛውም ሰው የቃል ኪዳኑ ተጠቃሚ አይሆንም። እስማኤል በእግዚአብሔር ቃል ኪዳን ለአብርሃም በተገባው ቃል ኪዳን ከጉልበትህ በሚወጣው ልጅህ በሱ ነው ዘርህን የምባርከው፣ ቃል ኪዳኔንም የምማጸነው ከሱ ጋር ነው ባለው መሰረት እግዚአብሔር ቃሉን ማጽናት የፈቀደው ከማን ጋር ነው? ከይስሐቅ ጋር ነው። እስማኤልንም እግዚአብሔር የአብርሃም ዘር ቢሆንም በስጋ ባረከው እንጂ የቃል ኪዳኑ ተሸካሚ ወይም ተቀባይ እንዲሆን አላደረገም። እግዚአብሔርም አብርሃምን አለው፣ ስለ ባሪያህና ስለ በላቴናው አትዘን። አያችሁ ሳራም የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራልሃልና። ገዢው ማን ነው የሚሆነው? ይስሐቅ ነው። ወራሹ ማን ነው? ይስሐቅ ነው። በይስሐቅ ነው የሚጠራው። እሱ ይስሐቅን ተክቶ በእስማኤል የሚጠራ ነገር የለም። የባሪያይቱ ልጅ ደግሞ ሕዝብ አደርገዋለሁ አለ ያጋር ልጅ እስማኤል ዘርህ ነውና። አብርሃምም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ አቅማዳንም ላጋር በትከሻው አሸከማት፣ ብላቴናውንም ሰጥቶ አስወጣት። እርሷም ሄደች፣ በቤርሳቤህም ምድረ በዳ ተቅበዘበዘች። ውሃም ከአቅማዳው አለቀ፣ ብላቴናውንም ከአንድ ቁጥቋጦ በታች ጣለችው። እርሷም ሄደች፣ ብላቴናው ሲሞት አልይ ብላ ቀስት ተወርውሮ የሚደርስበት ያህል ርቃ በአንጻሩ ተቀመጠች፣ ፊት ለፊትም ተቀመጠች፣ ቃሏን አሰምታ አለቀሰች። እግዚአብሔር የብላቴናውን ድምፅ ሰማ። የእግዚአብሔርን መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ፣ ተነሺ፣ ብላቴናውንም አንሺ፣ እጅሽንም በእርሱ እጅ አጽኚው፣ ትልቅ ሕዝብ አደርገዋለሁና። እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓድንም አየች፣ ሄዳም ቆመ አቅማዷን በውሃ ሞላች፣ ብላቴናውንም አጠጣች። እግዚአብሔርም ከብላቴናው ጋር ነበረ። አደገም፣ በምድረ በዳ ተቀመጠ፣ ቀስተኛም ሆነ፣ በፋራን ምድረ በዳም ተቀመጠ። እናቱንም ከምድረ ግብፅ ሚስት ወሰደችለት። አሁ እንግዲህ እስማኤል ይሄ ነው ዕጣ ፈንታው የሆነው። እግዚአብሔር የአብርሃም ዘር ነውና አልጣለው፣ አሳደገው በበረሃ፣ ቀስተኛም ሆነ፣ ተዋጊ ሆነ። በዚያም ዘመን አቢሜሌክ ከሙሽራው ወዳጅ ከኦጎስትና ከሰራዊቱ አለቃ ከፊኮል ጋር አብርሃምን አለው፣ በምታደርገው ሁሉ እግዚአብሔር ከአንተ ጋር ነው። አሁንም በእኔም በልጄም በልጅ ልጄም ክፉ እንዳታደርግብኝ በእግዚአብሔር ማልልኝ። ነገር ግን ለአንተ ቸርነት እንዳደረጉ አንተም ለእኔ ለተቀመጥህባትን ምድር ቸርነትን ታደርጋለህ። አብርሃምም እኔ እምላለሁ አለ። አቢሜሌክንም
ባሪያዎቹ በነጠቁት በውሃ ጉድጓድ ምክንያት አብርሃም ወቀሰ። አቤሜሌክም አለ፣ ይህን ነገር ያደረገውን አላወቅሁም፣ አንተም ደግሞ ምንም አልነገረኝም፣ እኔም ከዛሬ በቀር አልሰማሁም። አብርሃም በጎችና ላሞችን አምጥቶ ለአቤሜሌክ ሰጠው፣ ሁለቱም ቃል ኪዳን አደረጉ። አዎ አብርሃም ከአቤሜሌክ ጋር ቃል ሲደራረጉ፣ አቤሜሌክ ንጉሥ ነው። ከአብርሃም ጋር ግን ይህን ነገር ሊያደርግ የወደደው እግዚአብሔር ከአብርሃም ጋር መሆኑን በሚገባ ስለተረዳና በቃሉም እንደሰማችሁት ስላረጋገጠ ነው። በቃለ መሐላ ካልያዝኩት ዘሬን ያጠፋብኛል ብሎ ስለሰጋ ነው። ምክንያቱም አብርሃም የወደደውን እግዚአብሔር ይወዳል፣ አብርሃም የጠላውን እግዚአብሔር ይጠላል። አብርሃምን የነኩ አይድኑም፣ አብርሃምን የመረቁ ደግሞ ይኖራሉ። ከአብርሃም ጋር በሰላም የኖረ በሰላም ይኖራል፣ ከአብርሃም ጋር የተጋጨ ደግሞ ይጠፋል። ይህም በሚገባ አቤሜሌክ በደንብ አውቋል። ለዚህም ነው እርቅና ሰላም መሐላ እናድርግ ብሎ አብርሃምን የለመነው። አብርሃምም የዋህ ነው፣ ቅን ነው። ስለ በጎ ጥያቄው እሺ አለ። ይህን ሁሉ አደረገ። ምስክርም እንዲሆናቸው እኔ ይህችን የውሃ ጉድጓድ እንደ ቆፈሩ ምስክር ይሆንልኝ ዘንድ እነዚህን ሰባት ቄቦች በጎች ከጄ ትወስዳለህ አለው። ስለዚህ የዚያን ስፍራ ስም ቤርሳቤህ ብሎ ጠራው። ከዚያ ሁለቱ ተማምለዋልና ቤርሳቤህም ቃል ኪዳንን አደረጉ። በቤርሳቤህም ቃል ኪዳንን አደረጉ። አቤሜሌክና የሙሽራው ወዳጅ አኮዘት፣ የሰራዊቱ አለቃ ፊኮልም ተነስተው ወደ ፍልስጤም ምድር ተመለሱ ይላል። አብርሃምን በቤርሳቤህ ተምር ዛፍን ተከለ፣ በዚያም የዘላለሙን አምላክ እግዚአብሔርን ስም ጠራ። አብርሃምን በፍልስጤም ምድር ብዙ ቀን እንግዳ ሆኖ ተቀመጠ። እንግዲህ ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፦ አብርሃም ሆይ፣ አብርሃም እንሆ አለው አለ። የምትወደውን አንድ ልጅን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግር በአንድ ተራራ ላይ በዚያ መሥዋዕት አድርገህ ሰዋው አለው። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎችንና ልጁን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመሥዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዐይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመሥዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም ማሳቱንና ቢላውን በእጁ ይዞ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እርሱም እነሆይ ልጄ አለው። እሳቱና እንጨቱ ያው አለ፣ የመሥዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመሥዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። እግዚአብሔር ወዳለውን ቦታ ደረሱ። አብርሃምም በዚያ መሠዊያውን ሠራ፣ እንጨትንም ረበረበ፣ ልጁን ይስሐቅንም አስሮ በመሠዊያው በእንጨቱ ላይ አጋደመ። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላው አነሳ። የእግዚአብሔር መልአክም ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅን አትዘርጋ፣ አንዳችም አታደርግበት፣ አንድ ልጅህን ለእኔ አልከለከልህምና እግዚአብሔርን የምትፈራ እንደሆንህ አሁን አውቄአለሁ አለ። አያችሁ፣ በብዙ ልመና ካረጀ በኋላ ከደከመ በኋላ ለሞት የሚቀርብ ሰውነት በተሸከመ ሰዓት እሱም ሚስቱም አርጅተው ተስፋቸውን ቆርጠው በተቀመጡበት ሰዓት እግዚአብሔር እንደ ቃሉ ይስሐቅን ሰጠ።
ከነዛ ከደከሙ ሽማግሌና ሩግት ማጻንና ዘር እግዚአብሔር ይስሐቅን ሰጠ። ይሄንን በስንት ስስት የሚያዩት ልጃቸውን መልሶ እግዚአብሔር ሰዋው ሲለው አብርሃም አልተከራከረም እኮ ግኖቼ። በዚህ ምውት በደከመ ሽማግሌ በደከመች አሮጊት ምንም ሁሉ ነገር በተወቹ ሴት ማህፀን ውስጥ ልጅን ፈጥሮ ለኔ የሰጠ አምላክ መልሶ ባርደው ነገር አስነስቶ ልጅን ይሰጠኛል። ትዕዛዙን ነው እኔ መፈጸም ያለብኝ፣ መታመን ያለብኝ በትዕዛዙ ነው። አዞኛል ማድረግ ነው። ምን ያህል እንደሚያመው ምን ያህል እንደሚሰማው ምን ያህልም እንደሚሰቀጥት ልብ ብላችሁ እስቲ ይዩት። በስስት የሚያየው ነው። ይተካኛል ይወርሰኛል ያለው ልጁን እኮ ነው እግዚአብሔር ሰዋው አለው። በአሁኑ በዚህ ዘመንስ በቀደመውም ዘመን ሆነ አሁንም በዚህ ዘመን ሆነ ባለፉትም መካከለኛ ዘመን ሆነ እንዲህ አይነት የእምነትን ሰው በውኑ ሰምታችኋል? አረጋግጣችኋል? አይታችኋል? አልተደረገም ወገኖቼ። የአብርሃም የእምነት ጥንካሬ ወሰን የሌለው ነው። እግዚአብሔርም እኮ መሰከረለት፣ በእውነት እኔን እንደምትፈራ ዛሬ አውቄያለሁ አለ። አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆነ አሁን አውቄያለሁ አለ። አያችሁ፣ ትዕዛዜን እንደምትፈራ ድምጼን እንደምታከብር ፈቃዴንም እንደምትፈጽም አየሁ ነው ያለው። አብርሃም አይኑን አነሳ። በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፈንታ መስዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ርሂርኢ ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል። የእግዚአብሔር መልአክም አብርሃምን ከሰማይ ሁለተኛ ጊዜ ጠራው እንዲህም አለው። አያችሁ፣ እግዚአብሔር በራሴ ማልሁ ይላል። አስደናቂ ነገር ይሄ ነው ወገኖቼ። አያችሁ ወገኖቼ፣ እግዚአብሔር ለብዙ ባሪያዎቹ፣ ለብዙ ነቢያቶች፣ ለብዙ ሐዋርያቶች፣ እጅግ ለበዙት ሁሉ ቃሉን ሰጥቷል፣ ቃል ኪዳኑንም አጽንቷል። በአብርሃም አንጻር ስንመጣ ግን የተለየ ነው ወገኖቼ። እግዚአብሔር በራሴ ማልሁ እኮ ነው ያለው። በራሴ በስሜ በእኔው ማልሁ። በቃ እግዚአብሔር ለመጀመሪያ ጊዜ ሊል የሚገባው ነገር እጅግ ርቆ የሄደ ቃሉ ይሄ በራሴ ማልሁ ይላል። ይህን ነገር አድርገሃልና አንድ ልጅህንም አልከለከልህምና በእውነት በረከትን እባርክሃለሁ፣ በእውነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛዋለሁ። ዘርህም የጠላቶችን ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና። የእግዚአብሔርን ቃል ሰምታችኋል፣ በእግዚአብሔር ቃል ታምናችኋል፣ ትዕዛዙን አክብራችኋል፣ ፈቃዱን አውቃችኋል፣ ያላችሁን ሰምታችኋል። ይህ ነው ወገኖቼ እግዚአብሔር የሚወደው ቃሉን ሰምተው የሚያደርጉትን እንጂ ዝም ብለው በአንድ ጆሮአቸው ሰምተው በወዲኛው የሚያፈሱትን አይደለም። አብርሃምም ወደ ብላቴኖቹ ተመለሰ።
ተነስተው ወደ በርሳቤ አብሮ ሄዱ። አብርሃም በበርሳቤ ተቀመጠ። ይህም ከሆነ በኋላ ለአብርሃም እንዲህ ተብሎ ተነገረ። እነሆ ሚልካ ደግሞ ለወንድም ለናኮር ልጆች ወለደች። እርሱም በኩሩ ኡር ኡጽ ወንድሙ ቡዝ የአራም አባት ቁሙኤል ኮዛት ፊላዳስ የድልፋ ባቱኤል ናቸው። ባቱኤልም ርብቃን ወለደ። እነዚህን ስምንቱን ሚልካ ለአብርሃም ወንድም ለናኮር ወለደች። ሪህማ የሚሏት ቁባቱ ደግሞ ጥባህን ገአምን ታሽን ሙክሳን ወለደች አሉና መረጃ ነገሩት። የሳራም ዕድሜ 127 ዓመት ሆነ። በቂያት ባህርም ሞተች። እርሷም በከናን ምድር ያለች ኬብሮን ናት። አብርሃምም ለሳራ ሊያዝንና ሊያቀስልስላት ተነሳ። አብርሃምም ከሬሳው አጠገብ ተነሳ። ለኬጢ ልጆችም እንዲህ ሲል ተናገረ። እኔ በእናንተ ዘንድ ስደተኛ መጻተኛ ነኝ። በእናንተ ዘንድ የመቃብር ርስት ስጡኝ፣ ሬሳዬንም ከፊቴ ልቅበር። የኬጢ ልጆችም ለአብርሃም መለሱ፣ አሉትም ጌታ ሆይ ስማን፣ አንተ በእኛ መካከል ከእግዚአብሔር አለቃ ነህ። አያችሁ፣ አሕዛቦች እኮ ናቸው ይህንን የሚመሰክሩት። ከእግዚአብሔር አለቃ ነህ፣ ከመቃብር ስፍራችን በመልካሙ ቦታ ሬሳን ቅበር። ሬሳን ትቀብር ዘንድ ከእኛ መቃብሩን የሚከለክልህ የለም። አያችሁ፣ እግዚአብሔር አሕዛብን ሁሉ እኮ ነው የሚያስገዛው። አብርሃምን ማን ነው የሚቃወመው? ለምን አይቃወሙትም የእግዚአብሔርን ባሪያ አብርሃምን? በግልጽ በሚታይ ሁኔታ አሕዛብ ሁሉ በሚመሰክሩበት መልኩ እግዚአብሔር ከአብርሃም ጋር መሆኑን ሁሌ እያሳየ ነውና። አብርሃምም ተነሳ፣ ለምድሩ ሕዝብም ለኬጢ ልጆች ሰገደ፣ እንዲህም አላቸው፦ ሬሳዬን ከፊቴ እንድቀብር ከወደዳችሁ ስሙኝ፣ ከሰዓር ልጅ ከኤፍሮንም ልምኑልኝ። በእርሻው ዳር ያለችውን ድርብ ክፍል ያላትን ዋሻውን በሙሉ ዋጋ በመካከላችሁ ይስጠኝ፣ መቃብሩ የኔ ርስት እንዲሆን። ኤፍሮንም በኬጢ ልጆች መካከል ተቀምጦ ነበር። የኬጢ ሰው ኤፍሮንም የኬጢ ልጆችና ወደ ከተማ የሚገቡ ሁሉ ሲሰሙ ለአብርሃም እንዲህ ሲል መለሰለት፣ አይደለም ጌታዬ ስማኝ፣ እርሻውን ሰጥቻለሁ፣ በእርሱም ዳር ያለውን ዋሻ ሰጥቻለሁ፣ በወገኔ ልጆች ፊት ሰጥቻለሁ፣ ሬሳን ቅበር አለ። አብርሃምም በአገሩ ሰዎች ፊት ሰገደ። የአገሩ ሰዎችም ሲሰሙ ለኤፍሮን እንዲህ ሲል ተናገረ፣ ነገሬን ትሰማ ዘንድ እለምንሃለሁ፣ የእርሻውን ዋጋ ሰጣለሁ፣ አንተም ከኔ ዘንድ ውሰድ፣ ሬሳዬንም በዚያ ቀብራለሁ። ኤፍሮንም ለአብርሃም እንዲህ ሲል መለሰለት፣ ጌታዬ ሆይ እኔን ስማኝ፣ የአራት መቶ ሰቅል ዋጋ ምድር በእኔና በአንተ መካከል ምንድር ነው? ሬሳህንም ቅበር። አብርሃምም የኤፍሮንን ነገር ሰማ። አብርሃምም በኬጢ ልጆች ፊት የነገረውን 400 ሰቅል መዝኖ ለኤፍሮን ሰጠው። ብሩም ለመሸጫ ለመለወጫ የሚተላለፍ ነበረ። እንግዲህ ለሳራ ብቻ አይደለም አሁን አብርሃም እያሰበ ያለው። በመጨረሻ እሱም ሆነ ዘመዶቹ ዘሮች ሁሉ በዚያ እንዲቀበሩ ታላቅ የእርሻ ቦታ አለው፣ በዛ ደግሞ ትልቅ ዋሻ አለ። ሚስቱን በዛ አሳርፎ ቀጣይ እሱም ሌሎቹም ሲመጡ እንደዚሁ እንዲያርፉበት በማሰብ ነው ይህንን ሁሉ ያደረገው። የእግዚአብሔር ሰው አብርሃም ራሱን በማዘጋጀት ነበር። አንዳንድ አባቶቻችን በአሁኑ ጊዜ አስቀድሞ መቃብር ቤት ይሰራሉ፣ ሄደው ያዘጋጃሉ። ይህ ከዚያ የመነጨ መሆኑን ወገኖቼ እንድትማሩ ያስፈልጋል። በመምሬ ፊት ያለው ባለድርብ ክፍል የሆነው የኤፍሮን እርሻ ለአብርሃም ጸና። እርሻው በእርሱም ያለው ዋሻው፣ በእርሻውም ውስጥ በዙሪያውም ያለው እንጨት ሁሉ በኬጢ ልጆችና በከተማዊቱ በር በሚገቡ ሁሉ ፊት ለአብርሃም ርስት ሆነ። ከዚህ በኋላ ኬብሮን በምትባል በመምሬ ፊት በከነአን ምድር ባለው እርሻ ባለ ድርብ ክፍል በሆነው ዋሻ ውስጥ አብርሃም ሚስቱን ሳራን ቀበረ። እርሻውን በእርሱ ያለው ዋሻም በኬጢ ልጆች ዘንድ ለአብርሃም የመቃብር ርስት ሆኖ ጸና። በኋለኛው ዘመን ወገኖቼ በከነአን ምድር ነው ይሄ ቦታ ያለው። እግዚአብሔር እስራኤላውያንን በሙሉ ከባርነት ቤት ነጻ ካወጣ ከግብጽ ነጻ አውጥቶ በዛ በረሃ 40 ዓመት አጉዞ
በሙሴ አማካኝነት በዮርዳኖስ ጠርዝ ሲደርሱ ሙሴ ቢያልፍም በእሱ ምትክ ኢያሱ ተተክቶ እግዚአብሔርን ሕዝቦች እስራኤልን ሕዝብ ከባርነት ነጻ ያወጡትን ሁሉ ይዞ የሞቱት ሞተው የተረፉት ወደ ከነአን ገብተዋል። ከነአንን መልሰው የያት ቅድሚያታቸውን ቦታ መልሰው እግዚአብሔር አውርሷቸዋል። እንግዲህ አብርሃምም ሸመገለ በዘመኑም ማረጀ። እግዚአብሔርም አብርሃምን በሰራ ሁሉ ባረከው። አብርሃምም ሎሌውን የቤቱን ሽማግሌ ከብቱን ሁሉ አዛዥ አለው። እጅን የመጨረሻዋን ቃል እንስማ። እጅን ከጭኔ በታች አድርግ፣ እኔም አብሬ ከምኖራቸው ከነአን ሴቶች ልጆች ለልጄ ሚስት እንዳትወስድለት። በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ አገሬና ወደ ተወላጆቼ ትሄዳለህ፣ ለልጄ ለይስሐቅ ሚስት ትወስድለታለህ። ሎሌውም ሴቲቱን ምናልባት ወደዚህ አገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደ ወጣህበት አገር ልመልሰውን አለው። እንግዲህ ወገኖች አብርሃም ሸመገለ፣ በቃ አሁን መሞቻው ሰዓትም እየደረሰ ነው። ስለዚህ የልጁን ልጅ ለማየት ፍሬውን ለማየት ይስሐቅን ለማዳር ነው ያሰበው። ለልጁ ሚስት እንዲወስድለት ከአሕዛብ እንዳይገናኝ፣ አያችሁ፣ ከስጋዎቹ ከወገኖቹ ከእነሱ ነው ሚስትን እንዲያገኝ የፈለገው እና ኤሊዔዘርን ወደዛ ሊልከው ወሰነ። አብርሃምም አለው ልጄን ወደዚያ እንዳትመልስ ተጠንቀቅ፣ ከአባቴ ቤት ከተወለዱባት ምድር ያወጣኝ ይህችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል። ከዚያም ለልጄ ሚስትን ትወስዳለህ፣ ሴቲቱም ካንተ ጋር ለመምጣት እምቢ ያለች እንደሆነ ከዚህ ካቀረቡልህ መሐላ ንጹህ ነህ። አያችሁ የአብርሃምን እምነት። አሁንም በእምነት ምን ያህል ጠንካራ እንደሆነ አብርሃም የሚያሳያችሁ ይህንን በፊትህ እግዚአብሔር መልአኩን ይሰዳል፣ ነገሩ እንዲከናወን እግዚአብሔር ነው የሚያደርገው እኮ ነው የሚለው። ይህ ባይሆን እኔ ካማልኩ መሐላ ነጻ ነህ ነው ያለው ለኤሊዔዘር። እግዚአብሔር ይህን እንደሚያደርግ ስለሚያውቅ እኮ ነው አብርሃም። ሎሌውም ከጌታው ግመሎች መካከል 10 ግመሎችን ወስዶ ከጌታው ዕቃ መልካም መልካሙን ይዞ ተነሳ። ተነስቶም ወደ መሶፖታሚያ ወደ ናኮር ከተማ ሄደ። ሲመሽም ሴቶቿ ሲቀዱ በሚወጡበት ጊዜ ከከተማይቱ ውጭ በውሃ ጉድጓድ አጠገብ ግመሎቹን አስበረከከ። እንዲህም አለ ይላል እንግዲህ ኤሊዔዘር ለይስሐቅ ሚስትን ያመጣ ዘንድ ወደ አብርሃም ዘመዶች ነው የሄደው። ስጦታን በግመል ይዞ ሁሉን ነገር አዘጋጅቶ ነው የሄደው። ሲሄድ ማን እንደሆነች የሚያውቀው ነገር የለም። ማንኛዋ ሴት ለይስሐቅ እንደምትመጥን የሚያውቀው የለም። አሁን ሲሄድ በእምነት ነው የሄደው። ጌታው አዞታል፣ አብርሃም አዞታል። እግዚአብሔር ከአንተ ፊት መልአኩን ይልካል ብሎ ነው ያዘዘው። ስለዚህ እዩት እስቲ እንግዲህ እግዚአብሔር ምርጫ፣ እግዚአብሔርን ላይ ሁሉን ነገር ስንተው፣ እግዚአብሔር ራሱ ይምረጥልን ስንል፣ እግዚአብሔር ራሱ ያድርግልን ስንል ያደርግልናል። የጌታዬ የአብርሃም አምላክ እግዚአብሔር ሆይ አለ ኤሊዔዘር፣ የደማስቆ ሰው ተለውጦ እግዚአብሔርን የሚወድድ እንደ ጌታው እንደ አብርሃም የሚታመን ባሪያ ሆኗል። አያችሁ፣ ልመናውን እንኳ ቃሉን ስሙት። የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴ ዛሬ በፊቴ አቅናልኝ፣ ለጌታዬም ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜ ያለው የዚችም ከተማ ሴቶች ልጆች ውሃውን ሊቀዱ ይመጣሉ። ውሃ ጠጣ ዘንድ እንስራሽን አዘንቢ የምላት እርሷ አንተ ጠጣ፣ ግመሎችንም ደግሞ አጠጣለሁ የምትለይ ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን። በዚህም ለጌታ የምሕረትን እንዳደረግ አውቃለሁ። ይህን መናገሩም ሳይፈጽም ገና ንግግር ላይ እያለ እነሆ ሚልካ የወለደችው የባቱኤል ልጅ ርብቃ እንስራዋን በጫንቋ ተሸክማ ወጣች።
ሚልካም የአብርሃም ወንድም የናኮር ሚስት ናት። ብላቴናይቱም መልኳ እጅግ ያማረ ወንድ የማያውቃት ድንግልም ነበረች። ወደ ምንጭም ወረደች፣ እንስራዋንም ሞላች፣ ተመልሳም ወጣች። ሎሌውም ሊገናኛት ሮጠና ከእንስራሽ ጥቂት ውሃ ጠጪኝ ታጠጪኝ ዘንድ ለምንሻለሁ አላት። እርሷም ጌታዬ ጠጣ አለችው። ፈጥናም እንስራዋን በእጇ አውርዳ አጠጣችው። እርሱንም ካጠጣች በኋላ ለግመሎች ደግሞ ሁሉም እስኪረኩ ድረስ ውሃ እቀዳለሁ አለች። ፈጥናም ውሃውን ከእንስራዋ በማጠጫው ውስጥ ገለበጠች። ደግሞም ልትቀዳ ወደ ጉድጓዱ ሮጠች፣ ለግመሎቹም ሁሉ ውሃ ቀዳች። ሰውየውም ትክ ብሎት ይመለከታት ነበር። ኤልዔዘር ነው ማለት ነው። እግዚአብሔር መንገዱን አቀንቶለት እንደሆነ ወይም እንዳልሆነ ለማወቅም ዝም አለ። ግመሎቹም ከጠጡ በኋላ እንዲህ ሆነ። ነገር ለእግዚአብሔር አሳልፋችሁ ከሰጣችሁ በኋላ ዝም ማለት ልብ ብላችሁ ወቁ። እግዚአብሔር ይፈጽምልኝ፣ እግዚአብሔር ያከናውንልኝ ብላችሁ ኃላፊነቱን ምርጫውን ሁሉንም ለሱ ከሰጣችሁ በዝምታ መጠበቅ ይህ ግድ ነው። ግመሎቹም ከጠጡ በኋላ እንዲሆነ ሰውየው ግማሽ ሰቅል የሚመዝን የወርቅ ቀለበት ለእጆቿም 10 ሰቅል የሚመዝን ጥንድ የወርቅ አምባር አወጣ። እንዲህም አላት፣ አንቺ የማን ልጅ ነሽ? እስኪ ንገሪኝ፣ በአባትሽ ቤት የምናድርበት ስፍራ ይገኛልን? አለችውም፣ እኔ ሚልካ ለናኮር የወለዱት የባቱኤል ልጅ ነኝ። በእኛ ዘንድ ገለባ ገፈራ የሚበቃ ያህል አለ፣ ለማደሪያ ደግሞ ስፍራ አለን። ሰውየውም አጎነበሰ፣ ለእግዚአብሔርም ሰገደ። እንዲህም አለ፣ ቸርነቱንና እውነቱን ከጌታ ያላራቀ የጌታ የአብርሃም አምላክ እግዚአብሔር ይመስገን። እኔ በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወንድሞች ቤት መራኝ። አያችሁም፣ ከዚህ በኋላ የይስሐቅን ሕይወት ስለምናይ የአብርሃምን ሕይወት በዚህ እንደምድመውና ጋብቻ የምታስቡ ሰዎች ከዚህ ምን እንደምትማሩ ወደፊት በምናረሳው ርዕስ ሰፊ ርዕስ ብዙዎች ስለ ትዳር ያላቸው ግንዛቤ በእምነት ሕግ ውስጥ ሆኖ ከእግዚአብሔር የሚሰጥን ስጦታ ታላቁን የትዳር ሕይወት ለመኖር እንዴት በእግዚአብሔር ሕግ እየሄዱ በእግዚአብሔር ፈቃድ ትዳር መገንባት እንደሚቻል ወደ በስተኋላ ላይ ይህንም ርዕስ ይዘን ብዙ በእግዚአብሔር ቃሎች የተጠቀሱ ስላሉ እነዛን እያገናዘብን ሰፊ ትምህርትን እንማርበታለን ብዬ አስባለሁ። እግዚአብሔር ፈቃዱ ሆነ ጊዜ ይህንን ርዕስ አንስተን እንማርበታለን። በቀጣይ የይስሐቅንና የያዕቆብን ከዛም የዮሴፍን ሕይወት በተከታታይ አይተን የእነዚህን ሕይወት ለእኛ ምን እንደምድምታ እንዳለው ካወቅም በኋላ ወደ ሌሎቹ ደግሞ በሐዲስ ዘመን ስለኖሩት በወንጌሉ ዘመን ስለኖሩት የእግዚአብሔር ባሮችና አርበኞች በሰፊው ትምህርትን እንማራለን። ስለሰማችሁኝ እያመሰገንኩ ቀጣዩን ማሳሰቢያዬን ደግሞ በአጭር ጽሑፍ እገልጽላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ትምህርታችንን በሰፊው ተምረናል። ወደ ትምህርታችን ቀጣዩን ትምህርት በመማራችን በፊት ስለምን ከመሰረቱ ተነሳን? ስለምን በብሉያት ዘመን በሕግጋት ዘመን የነበሩትን አባቶችን እግዚአብሔርን ያወቁትን አባቶችን ከእግዚአብሔር ጋር ተጣብቀው እግዚአብሔርን ወደው አክብረው ታምነውበት ያለፉትን አባቶቻችንን ሕይወት ከመነሻው እነሱን ምሳሌ አድርገን የእምነታችንን መሰረት እነሱ ናቸውና ከነሱ ተነስተን ቃሉን በውስጣችን በምላት እንዲሰርጽ ወገኖች፣ እምነታችን በውስጣችን መሰረት እንዲጨብጥ
ነው። ይህንን ትምህርት ከመሰረቱ እንድትረዱ የቀደሙትን አባቶቻችንን ሕይወት የምንዳስሰው አሁኑ ሰዓት ብዙ ወገኖች ብዙ የእግዚአብሔር ቤተሰቦች ብዙዎች እምነታቸው የተመሰረተው አብዛኛው ቃሉን በመላት በመጨበጥ አይደለም። እኔ በዙት በዘልማድ ስለሚጓዙና ከቤተሰቦቻቸው በሰሙት ብቻ ወርሰው የሚጓዙ በመሆናቸው ቃሉ በውስጣቸው በሚገባ ስላልተመሰረተ እንደምታዩት ባዕድ ይሆኑ እግዚአብሔርን በዚህ ዘመን የናቁና የካዱ ቃሉን አጣመውና በላሽተው አወላክተው ለበጎ ሳይሆን ለጥፋት አላማቸው የተሰማሩ የነጭ የክፎቹ ደቀ መዝሙር ይሆኑ የነሱ ሙላጅ ይሆኑ ከነሱ ትምህርትን ገበየን የሚሉ መናፍቃን ካቶሊኮች ሌሎችም ሚበዛውን የእግዚአብሔር ቤተሰብ ከቤተ ክርስቲያናችን ከተዋህዶ ኦርቶዶክስ ቤተ ክርስቲያን አናጥፈውና ነጥለው አስኮብልለው ወደ ጠላት ከተማ ብዙዎቹን ወስደዋል፣ ብዙዎቹንም አጥፍተዋል። ይደሞላችሁ ምን ተያዩት እውነት ነው። ቤተ ክርስቲያናችን ሁሌ በጠላት እየተዘረፈች ነው። አባቶቻችን እረኞቻችን ልጆቻቸውን አጥብቀው በመሰረቱ ላይ መትከል ሲገባቸው በልማድ ብቻ እንዲመላለሱ ስላረጓቸው በቃሉ መሰረት ታንጸው በደንብ ተበጅተው ተኮትኩተው ባለማደጋቸው በቀላሉ በጠላት እየተጠለፉ ሊሄዱ ይችላሉ። እንግዲህ ይህ ስህተት ወደፊት እንዲደገም እኛ ደግሞ አንፈቅድም። እግዚአብሔር ነገ አጽድቶና አስተካክሎ አሳምሮ በሚያስረክበን ምድር ላይ እግዚአብሔር በአግባቡ መሰረቱን አጥብቀን እንድናነጽ ተዋህዶ ኦርቶዶክስ እምነታችን በጠላት የተዘረፈች የተቀጠቀጠች ቤተክርስቲያናችን ሕዝባችን ወደ መልካሙ ዘመን ሲሻገር መሰረቱ የጠበቀ የእግዚአብሔርን ቃል በመላት በውስጡ የሰረጸ በእውነትና በመንፈስ የሚያመልክ ሕግጋቱንም የነቢያትንም ሕይወት የሐዋርያትንም ሕይወት እግዚአብሔር መንፈስ ቅዱስ በውስጡ ያሰረጸ እግዚአብሔርን በመታመን በጽኑ መሰረት ላይ በአለት ላይ የቆመ ትውልድን መፈጠር አለበትና ዝግጅታችን ለዚያ ነው ወገኖቼ። አንዳንድ ወገኖቻችን በትምህርት አሰጣጣችን ላይ አስተያየት ሲሰጡን ሰማለን። ብዙ ትምህርታችሁ ሕግጋት ላይ ያተኮረ ነቢያት ላይ የቀደመውን ብቻ ብሉይን ብቻ የሚያስብ ይመስላል። ስለ ሐዲስ ስለ ወንጌል ብዙም የሚነገር የለም የሚል አስተያየት ያላቸው አሉ። ከቅንነት ከሆነ መልካም ነው፣ በሌላ ምሳሌ ከሆነ ደግሞ ይሄን ያህል እኛ በአስተያየቱ ብዙም አንገረምም። አላማችንን ሐሳባችንን ስላልተረዱ ሊሆን ይችላል። ስለዚህም ነው ይህችን ማሳሰቢያ ከዚህ ትምህርት ቀጥዬ ልገልጽላችሁ ወደድኩት። እኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች የተዋህዶ ልጆች ናቸው።
ትምርታችን ከመነሻው ከመሰረቱ የተነገነባ መመሰረት ያስጨበጠ የሚዘልቅ መሆኑን ሁሉም የልዑልም የድንግልም ቤተሰብ ሊረዱ ይገባል። ሃሁ ፊደልን ሳይቆጠር ዳዊት ለመድገም ለመረዳት የሚሞክር አለ? እሺ የፈረንጁን ABCD ሳያጠና በእንግሊዘኛ የተጻፉ መጻሕፍቶችን አንብቦ ይረዳ ዘንድ ይቻላል? አይቻል። ቤት ከመሰረቱ ተገንብቶ ጠብቆ ቤቱን የሚሸከም የጠበቀ መሰረት ሳይኖረው ዝም ብሎ ተኮልኩሎ ወደ ላይ ወጥቶ ቀለም ተቀብቶ ቤት ቢባል መሰረት የጠበቀ የለውምና በከባድ ንፋስ ተገፍትሮ እንደሚወድቅ አንረዳ? የእምነታችንን መሰረት ከመነሻው ጀምሮ ተረርቶ የአባቶችን የነቢያት ሕይወት ከሐዋርያት ሕይወት ጋር አዋህዱ ለመረዳት ቅድሚያ መሰረቱን ብሉያትን ቀጥሎም ወንጌሉን እየተረዳን የጸና መሰረት እየያዝን መሄድ ማለት ነው። የትምህርታችንን ማካሄድ ከመሰረቱ እየታነጸ የሚሄድ ነው። ስለዚህ ወገኖቼ አንቸኩል። በቀጣይ ትምህርታችን ይህንኑ አመጣጣችንን መስመር አስይዘን ቀጣይ በወንጌሉ እንዘልቅበታለን። ትምህርታችን እኮ ረጅም ነው። ከውስጡ አንዳንድ ቁጥር እየጠቀስን ቃሉን ብቻ ለእናንተ አንዳንድ ቃል እየተናገርን አስተማርን ብንል በቂ መሰረት መያዝ ማለት አይደለም። በእምነት ሲኖር በሕይወት ምልልስ ውስጥ የሚገጥም ውድቀት አለ፣ የሚገጥም ጥንካሬ አለ፣ መባረክ አለ፣ መረገም አለ፣ መገሰጽ አለ፣ መመረቅም አለ፣ ብዙ ውጣ ውረድ አለ። ፈተናው ብዙ ስለሆነ ለፈተና የሚበቃ ስንቅ ደግሞ የእግዚአብሔር ቃል። የእግዚአብሔርን ቃል በመላት በውስጣችን ስንጨብጥ በውስጡም ስንመላለስበት በፈተና የጸና በጸሎትም በጾም የሚጠነክር በቀላሉ በአውሎ ነፋስ የማይገፋ ብርቱና የጠነከረ የነጠረ የተዋህዶ አርበኛ ይወጣል ብለን እናምናለን። ለዚህ ነው ትምህርታችንን በትዕግስት ብቻ እንድትከታተሉ እንመክር። እስካሁንም ብዙ ትምህርቶች ሰጥተናል። እነዚያን ትምህርቶች መለስ ቀለስ እያላችሁ ደጋግማችሁ እንድታደምጧቸው እንመክራለሁ። ድርሰት አይደሉምና የእግዚአብሔር ቃል ነውና በውስጣቸው ያለው ደጋግማችሁ ካልሰማችኋቸው በውስጣችሁ አይሰርጹም። ተጋድማችሁ ግን ከተረዳችኋቸውና በአንዳንድ በሚገጥማችሁ ሕይወት ውስጥ ትርጉማቸው ምን እንደሆነ ልትረዱ ካልቻላችሁ በቂ ግንዛቤ አልጨበጣችሁ ማለት ነው። ስለዚህ አንድ ጊዜ ብቻ ሰምታችሁ ወደ ቀጣዩ ለመሮጥ ብቻ አትቸኩሉ። ደጋግማችሁ ትምህርቶቹን አስተውላችሁ ተረዱ። ይህን ስትረዱ ነው ወገኖች መልእክቶቹን ሁሉ በሚገባ እንድምታቸውን የምታውቁት። መልእክቶች ዛሬ ሳይሆን ከአስራ አምስት ዓመት ጀምሮ ሲነገሩ የቆዩ ናቸው። አፈጻጸማቸውም ወደ ተግባር የሚቀየሩትም በጊዜ ሂደት ውስጥ ነው። እንዴት ተከናወኑ፣ የቀሩትስ እንዴት ይሆናሉ እያልን መጨነቅ አይገባንም። ከቀደሙት አባቶች እንዴት አድርገው ከእግዚአብሔር የሚገባላቸውን ወይም የተነገራቸውን እግዚአብሔር እንዴት ይፈጽም እንደነበረ በሕይወታቸው ያከናውን እንደነበረ እነሱን ሕይወት ስትመረምሩ ስትማሩና ስትረዱ
በመልእክታት ውስጥ የሚነገሩትን ትንቢቶችን የፍርድ ቃሎችን አካሄዶችን ሁሉንም በግልጽ ይታያችኋል። የእግዚአብሔር ቃል ለሕይወታችን ለነፍሳችን ምግብ ነው። ለመጪው ሕይወታችን መነጽር ነው። መመልከቻችን ነው። መሰረታችን ነው። በእሱም ጸንተን ስንቆምና ስንመላለስ የዘላለምን ሕይወት የምንወርስበት እግዚአብሔር የሰጠን ታላቁ ጸጋችን ነው። እንግዲህ ወገኖቼ ይህች ማሳሰቢያ ልብ ብላችሁ እንድታደምጧት እየመከርኩ ይህንን ሁለተኛውን ክፍል ትምህርት በዚህ እደመድማለሁ። እግዚአብሔር ይባርካችሁ።